1905 116 ዓመቱ ነገር ነው የሚሆነው በሚገርማችሁ ሁኔታ እስካሁን ኦልሞስት 35000 ክለቦች አሉት ወርልድ ዋይድ እና 1.2 ሚሊዮን ኢንዲቪጁዋልስ አሉት እና ራሳቸውን ያው ቶስ ማስተር እንደምታውቁ ቶስ ማስተርስ ያሉ የሚቀሩት የሮተሪ ደግሞ ሜምበርስ ሮተሪያንስ ያሉ እንደምታውቁት ማለት ነው ሶ አሁን ምንድነው we're going to have like kind of a nostalgic moment እና ደግሞ we're going to predict our own future ማለት ነው እና the issue is እና ጥያቄው ምንድነው እነዚህ ሰዎች ከአንድ ግለሰብ ወይም ከግሩፕ ኦፍ ግለሰብ ተሰብስበው ከሚያወሩ ዓለም አቀፍ የሆነ ተደራሽነት ያለው እኚ 1.2 ሚሊዮን ስንል or 370,000 ስንል ተከፍሏቸው የሚሰሩ ሰዎች አይደሉም ከፍለው የሚሰሩ ሰዎች ናቸው ማለት ከፍለው የሚያገለግሉ ማለት ነው which completely destroys the dimension ምናቀው አይደለ like የሆነ ሁሌ የምናስበው ሰዎች ሞቲቬት የሚደረጉት በብር ነው ምናምን ብለን የምናስበው እሱን በሙሉ በመስኮት የሚወረውር ፍልስፍና ነው ማለት አንድ በሆነ ሳቤ ዙሪያ የሆነ ክለብ ተቋቁሞ ያ ክለብ 1.2 ሚሊዮን የሚሆኑ ሰዎች ፋሎ ያደርጉታል በ145 ሀገር ብለን ስናወራ ምን ቢኖረው ነው እንዴት ነው እንደዛ ማድረግ የቻለው የሚለው ዋንደር እንድናደርግ ያደርገናል ያስባለሁ እኔ ጋር ብቻ ካልሆነ ጥያቄው ማለት ነው ከዛ ይሄ የውጭ ሀገር ነው እንኳን የሚለውን ብናነሳ ባለፈው ስለ የወደቁትን አንሳይ ሞቱ ቅርበሩ የሚሉን እንዴት እንደጀመረ ወይም የመቄዶንያንም ኤግዛምፕል ማንሳት ይችላል እነዚህም ሰዎች በግለሰቦች የዛሬ 5 ዓመት የዛሬ 10 ዓመት አካባቢ የተጀመሩ እንትኖች ናቸው አሁን በጣም ብዙ ሰዎች በሺዎች የሚቆጠሩ ሰዎች የሚረዱ ከዛም አልፎ ደግሞ ከዛም በላይ ሆነ ሰዎችን ደግሞ የሚያስተባብሩ ተቋማት ናቸው እና እነዚህ ተቋማት እንዴት ነው ከአንድ ወይም ከ5 ወይም ከ10 ከሆኑ ሰዎች አሁን ያሉበት ደረጃ በአጭር ጊዜ የደረሱት ከታግሮት ሃኪንግ ነው ብሎ ይጠይቃል ኦኬ ሮተሪ 100 ዓመት ከፈጀበት ቶስ ማስተር 90 ዓመት ከፈጀበት can we make it in 5 years የሚለው ጥያቄ ነው የሚያነሳው ስለዚህ መጀመሪያ እዚህ ላይ ሪፍሌክት እናደርግ ተፋ ማድረግ እንችላለን ለምሳሌ አሁን ፋሲካ ነው የዛሬ 2 ሳምንት አካባቢ አክብረናል አሁን ምንድነው የምናከብረው የሙስሊሞቹ በዓል ነገ የሚከበረው ኢድ አልፈጥር ነው ኢድ ሙባረክ ኢድ ሙባረክማ ማለት በዓሉ ኢድ አልፈጥር ወይም ረመዳን ኢድ አልፈጥር ነው አይደል ኢድ አልፈጥርም now like ፋሲካንም ማየት እንችላለን ፋሲካ ያው ከክርስትና እምነት ጋር ተያይዞ ኦልሞስት የዛሬ 2000 ዓመት በአንድ ሰውና በ12 ተከታዮቹ ማለት like መንፈሳዊ ፓርቱን ለጊዜው እናወጣው እንደዚሁ እስልምና በአንድ ሰውና በስሩ ባሉ ተከታዮች የዛሬ 2000 ዓመት በ10 በ12 ሰዎች ተጀምሮ አሁን ከ2000 ዓመትና ከመሺ ምናምን ዓመት በኋላ እነዚህ ሁለት ሃይማኖቶች ብቻቸውን የዓለም ኦልሞስት 70-90% የሆነው ፖፑሌሽን የሚከተላቸው ሃይማኖቶች ነው እና አሁን ሐሳቤ ምንድነው እንዴት ነው እነዚህ ማድረግ የቻሉት ይሄንን አቺቭ ማድረግ የቻሉት can we hack the growth ማለት growth hacking ማለት 2000 ዓመት የፈጀበትን ወይ 100 ዓመት የፈጀባቸውን can we have a short cut እና በ5 ዓመት ወይ በ10 ዓመት አቺቭ ማድረግ እንችላለን የሚለው ጥያቄ ነው ማለት ነው so እዚህ ላይ መጀመሪያ የሆነ high level reflectionአችሁን ብንሰማ ደስ ይለናል ከዛ we'll go like science ስለሆነ we'll go detail to it እና we're going to work through it ስለዚህ today is going to be a highly experimental የሆነ ሴሽን ነው የሚሆነው we're going to combine we were like the past 2 ሳምንታት እየተለማመድን ነበር በ100 ላይም አንድ ሴሽን ራን አድርገንበታል እንደዚሁ ለጨዋታዌ ላይም አንድ ሴሽን ራን አድርገንበታል ስለጥያቄው ጨዋታው ሊሆን ይችላል 100 ሻማል ሊሆን ይችላል ወይም ካዛ ጌምስ ሊሆን ይችላል ወይም ጨዋታው ሊሆን ይችላል ወይም ሌላ ኤኒ ኮሚኒቲ የምታስቡት ቢቋቋም ብላችሁ የምታስቧቸው ኮሚኒቲዎች እንዴት ነው አሁን ካላቸው 20 30 40 ሰው በሺዎች በ10 ሺዎች በ100 ሺዎች እንዲሁም በሚሊዮኖች ወይ በቢሊዮኖች ማሳደግ የሚቻለው የሚለው ኮንሲደር እንድታደርጉት ነው አይ ኖ ደግሞ ዜራ ላይክ የስፖርት ፋናቲክስ የሆኑ ሰዎች አሉ እነሱንም እንደማንሳት እንችላለን ስለ እግር ኳስ ማውራት እንችላለን ለምሳሌ እግር ኳስ የዓለም half the population follow is a fan of football እና ስታርት የዛሬ 300 ዓመት እንግሊዝ ሀገር ውስጥ ነው የተጀመረው like the sport was actually literally invented ግን አሁን almost በዚህ ዓለም ላይ ኳስን የማያውቅ ሰው የለም half of the population ደግሞ follows it so እነዚህን ሳቢው ስታዩ what comes to your mind and እንዴት ነው ያመጡት ብላችሁ ታስባላችሁ what do you think is the process
just in the general የሆነ introductory conversation አድርገን ጀምረው whoever feels like it please the floor is yours እሺ ጥያቄ ያለው ሰው አለ ወይ ደግሞ ተጨማሪ ማብራሪያ የሚፈልግ ሰው ካለ ከሌለ ፕሮግራሙን እስቲ ከያንዳንዳችን ያለውን ሪፍሌክሽን ማየት እንችላለን በቅድሚያ በፍቃደኝነት ማውራት የሚፈልግ ሰው ካለ ድል እንዲሰጠው አንደኛ ሐሳቡ ሳይቀደም እሺ ኪሩቤል ጀምርልን ቪዲዮ ካበረቱ ጀምርና ኪሩቤል እስቲ ጀምር ወይም ፈገግታ እንግዲህ አሪፍ ነገር ይዘበትን አንድ ላይ ድንጋጤው ያሳቀኝ ካልተፋቱ ጥያቄው እንዴት አድርገን ቁጥሩን ማብዛት እንችላለን የሚል መሰለኝ አይደለ በምን አይነት መንገድ ብንሄድ ማለት ነው እነዚህ እንዴት በዙ እስካሁን ያሉት እንዴት በዙ አሁን ደግሞ እኛ እንዴት ነው በአጭር ጊዜ ተመሳሳይ ሆነ ፌሎሺፕ ማግኘት የምንችለው ወይ ፎሎወርስ እና ክለብ ሜምበር ኦነርስ ማግኘት የምንችለው እንዴት በዙ ለሚለው እንዲህ ብሎ ለመናገር ለኔ ከብደኛል ግን ለመገመት ያህል የሚመስልኝ ምክንያቱ ተመሳሳይ ሐሳብና ፍላጎት ስላላቸው አንድ አይነት ጎል ስላላቸው ወይ ደግሞ ያንን የሚከተሉ ሰዎች ማግኘት በመቻላቸው እነሱም ደግሞ የነሱን አይነት ሐሳብ የሚከተሉ ሰዎች እንዲያመጡ በማድረግ እንዲሳተፉ በማድረግ የራስነት ስሜት እንዲሰማቸው በማድረግ የመጣና የሰፋ ይመስለኛል እሺ እና እኛ እንዴት እናድርግ ለሚለው እኔ አሁን ሲወራ ነው እንዴት ማድረግ ይቻላል እያልኩ እያሰብኩ የነበረውና እኛ ባለው ሁኔታ ለማብዛት የማስበው ለምሳሌ እና የምን ነበር አሁን የተፈለገው ጨዋታ ወይ ተሻማ ብለናስ የማማ ወይ ጨዋታ አቂ ብለናስ ኦር ካዛ ጌምስ ሊሆንስ እኔ አሁን እንደማስበው አሁን ባለው ሁኔታ ለምሳሌ የራይድ መኪና ወደ 30,000 የሚገመቱ መኪኖች አሉ እነዚህ 30,000 መኪኖች የተለያዩ ሰዎችን በየቀኑ ለረጅም ሰዓት ያዘዋውራሉና እነዚህን ሰዎች አባል ማድረግ ቢቻል እና የተለያዩ አይነት ሐሳቦችን በየቀኑ ያገኙት ሰዎች ጋር ወይ በቀን አንድ አይዲያ ይሰጣቸዋል ለሁሉም ወይ የሚከፋፈሉት ይኖራል ከዛ ቀኑ ሙሉ የሚያሳፍሩትን ሰው በዛ ጉዳይ ነው የሚያወያዩት ለምሳሌ በቀን 20 ሰው ቢያስ ከሆነ የሚያሳፍረው አንድ የራይድ ሹፌር 20ውንም አንድ አይነት ጥያቄና አንድ አይነት ሐሳብ ዙሪያ በማዋራት በዛ ጉዳይ ላይ እንዲያወሩ እያደረገ ሐሳባቸውን ሪከርድ እያደረገ ይዛል እነዛ ሰዎችን ፍቃደኝነታቸውን እየጠየቀ የዚህ ተሳታፊ እንዲሆኑ አባል እንዲሆኑ ማድረግ ይችላል ማለት ነው ስለዛ አንድ ለሱም ደንበኛ ይሆናሉ የሚያነሱ ሐሳብ ጥሩ ነው ካገኙት ከዛ ሰው ጋር ከተግባቡበት እንደ ሐሳብ ጋር ጨርሱት ካለ ሌላ ቀን ለመጨረስ ሲሉ ተቀራጥረው ድጋሚ ያንንም ሰውም በሱ መኪና ለመሄድ ሊስማሙ ይችላሉና ይሄንን ብናደርግ እነዚህ 30,000 ሰዎች በቀን 20,000 ሰው እንኳን 20 ሰው እንኳን ቢያመላልሱ ወደ 600,000 ሰው መሰለኝ የሚመጣው ካልተሳሳትኩ 600,000 ሰው መያዝ ይቻላል ማለት ነውና እነሱን የዚህ ሐሳብ ወይም ደግሞ የዚህ እኛ እንዳልከው የመቶ ሻማ ሊሆን ይችላል ከዛ ጌም ጨዋታ የፈለግነው ምንድነው አላማ ነግሮ የዛ አባል ሆነው ያንን ብቻ ለሰው እንዲያስተላልፉልን ብናደርግ ብዬ ነው የሚል ሐሳብ የሚመጣልኝ አሁን ነው እስቲ ሌሎቹን ሐሳብ ሰምቼ ሌላ ሐሳብ ሊመጣልኝ ይችላል አሁን ያለኝ አክሽ በጣም እናመሰግናለን ኪሩቤ አሪፍ ሐሳብ ነው ያመጣው እሺ ኮሜንት ሴክሽናችንን ቼክ እናድርግና ሪፐር ያለው ነገር አለ እንግዲህ ሪፐር ያለው አሪፍ የሆነ ኔትወርክ እና ኮሚኒኬሽን ያስፈልገዋል ማለት እነዚህ ይወስዳል የተባለውን ታይም ለምሳሌ በ100 ዓመት የነበረውን በ10 ዓመት ለመጨረስ እንደሆነ ነገር የተሻለ ኔትወርክ እና ኮሚኒኬሽን ያስፈልገዋል ከዛም በላይ ዲቮሽን እና ኮሚትመንትም አስፈላጊ ነው ብሎ ጠቅሶልናል እናመሰግናለን ሪፐር ለሐሳብ በመቀጠል
ረዳም ብዙ ከጎናችን አለ እንግዲህ አሪፍ ፖይንት ያለ ይመስላል በጣም ውስጥ ብሎ ነው እየሰማን ያለው ፕሮግራሙን እና እስቲ ፍሬ የሆነ ነገር በለን እስቲ እሺ ሞስትሊ ለግሮዝ ሃኪንግ ሲነሳ ወይም ደግሞ ቀደም የተጠቀሱት ኤግዛምፕሎችን መሰረት ሲደረግ በአብዛኛው the whole point would be to የሆነ አንድ አይዲያን ኦር ፕሮዳክትን ለብዙ ሰዎች በአንዴ ማድረስ ነው ማለት ነው። እንደዚህ ስታደርግ ዩዥዋሊ ምንድነው አንድ ፕሮዳክት ብዙ ሰዎች ወይም ሰርቪስ ብዙ ሰዎች ጋር ተጠቃሚ የሚገኘው ዩዥዋሊ ማርኬት ማድረግ አለበት ማለት ነው። ስለዚህ ግን እንደዚህ አይነት ማርኬቲንግ ሲሰራ ምናልባት ብዙ በጀት ሊያስፈልግ ይችላል። ስለዚህ ቺፕ የሆነ በጀት ማርኬቲንግ ለመስራት ዩዥዋሊ ዘ ቤስት ፕሪፈርድ ሜተድ would be በሰዎች ወርድ ቱ ማውዝ ምንድነው ወርድ ኦፍ ማውዝ እንደዛ ማለት ነው። ስለዚህ ኖርማሊ አሁን እነዚህ 100 ሻማ ወር ጨዋታ ወይም እነዚህ ለማሳደግ ከተፈለገ ኖርማሊ ሰዎችን ለክ እንዲያወሩት ማለት ነው ለጓደኞቻቸው ሰጀስት እንዲያደርጉ ማድረግ ነው አላማው ማለት ነው። ዛስ would be በጣም ቤተር ወይ ማለት ነው። ነፃ ማርኬቲንግ ነው። በዛ ላይ አንድ ሰው ለሁለት ሰው ከተናገረ ሁለት ሰው ለሁለት ሰው ያለ ይሄዳል ስለክ ኤክስፖኔንሻሊ ግሮ ያክሽን። ግን ፖይንቱ ምንድነው አሁን እነዚህ ሰዎች 100 ሻማን ወይም ጨዋታ ኮንን ለሌላ ሰው ሪኮመንድ የሚያደርጉት ምን ቢያገኙበት ነው ዩዥዋሊ ለምሳሌ እኔ ራይድ የተጠቀምኩት somebody suggested it because እነሱ ተጠቅመውት ነበር ጥሩ ነው እንደዛ ነገር ነው። ስለዚህ አንደኛ መጀመሪያ ለሌሎች ሰጀስት የሚያደርገው ሰው ማመን አለበት ጥቅሙን በደንብ ማየት አለበት ማለት ነው። ከዛ ደግሞ የሱ መጠቀም ብቻ ሳይሆን ሌሎችንም ይጠቅማል ብሎ ማሰብ አለበት። ስለዚህ አሁን እኛ 100 ሻማን ለምሳሌ ስናስብ እነዚህ አብረውን የሚሳተፉ ሰዎች ደግሞ ወይም ደግሞ ድንገት አንዴ ኢቨንቱ ላይ ገብተው የሚወጡ ሰዎችን ሪሊ ውስጣቸው የሆነ ነገር መቅረት አለበት። ዘር እነሱ በጣም ተጠቅመው ለሌላ ሰው ሰጀስት ማድረግ አለባቸው ወይ ደግሞ ኢቭን እነሱ በጓደኛቸው ቦታ ራሳቸውን አስቀምጠው የሱ ችግር በዚህ በኩል ሊፈታ ይችላል ይሄ ሰውዬ ከኔም በላይ ሊጠቀምበት ይችላል ብለው ጓደኞቻቸው ማሳመን አለባቸው ማለት ነው። ስለዚህ አሁን እነዚህ ጓደኞቻቸውን ወይም ራሳቸውን ለማሳመን በደንብ ማሰብ ያለብን ነገሮች አሉ። እነዚህ ሰዎቹ በደንብ ከፕሮግራሙ ከሰርቪሱ መጠቀማቸውን በደንብ ማመን አለባቸው ማለት ነው አይዘር። ስለዚህ እነዚህ ሰዎች based on የነበረው ፕላትፎርም ሀሳባቸው ላይ ለምሳሌ 100 ሻማ ላይ usually we discuss ideas እና ለነዚህ አይዲያዎች የተለያየ ሜተድ በመፈለግ የሆነ ሶሉሽን ለማምጣት ነው የምፈልገው። ስለዚህ 100 ሻማ ላይ የሚሳተፍ አንድ ሰው at the end of that session የሆነ በእርግጠኝነት የሆነ ከችግሩ ወደ ሶሉሽን የሄድንበት መንገድ አምኖ መቀበል አለበት ወይ ደግሞ ያነሳው ችግር በእርግጠኝነት እንደተመለሰለት ማመን አለበት ወይ ደግሞ ሳቲስፋይድ መሆን አለበት በተሰጠ ሶሉሽን ማለት ነው። so that it provide ለሌላ ሰው ጨዋታ ወይ ደግሞ ወይም ደግሞ ጨዋታ ወይ ስናስብ ደግሞ ሰዎቹ የሚሳተፉ ሰዎች ከዚህ ፕሮግራም ከዚህ ዲስከሽን አንድ የሆነ ፖይንት ወስደው ሪል ላይፍ ላይ ወይ በራሳቸው ህይወት ላይ አፕላይ የሚያደርጉትን ነገር መኖር አለባቸው። ስለዚህ እነዚህ ፕሮግራሞች ሰዎቹን አንደኛ ጥቅም አገኙበት። ስለዚህ እነዚህ ሰዎች like will definitely share it forward። ሁለተኛ ደግሞ is like most of things people በአሁን ጊዜም እየመጣ ያለው ምንድነው ፍሌክሲቢሊቲ ነው። አሁን ያሉት ቅድም የተነገርናቸውም ፕሮዳክቶች ኡበርም ቶስማስተርም ወይም ደግሞ ሮትራክተም ብናይ they should be highly adapted to change ማለት ነው። ስናስበው ይሄ የተወሰነ ቤዝ ፎርማት መኖሩ ጥሩ ነው። ፕሮግራሞቹ 100 ሻማ የተወሰኑ እንትኖች አሉት ሮል ቴከርስ እነዚህ ራስ አለ ሲከር አለ ፕሮቮከር አለ እነዚህ ስኬቸር አለ እነዚህ ነገሮች ኮር ናቸው። ግን it always should be able to adapt to change at the end of the day
የተሳተፉትን ሰዎች ጠይቀ ምን ይጎደለ ይመስላችኋል ብለህ ትጠይቃቸዋለህ። እነሱም የተወሰነ አስተያየት ይሰጣሉ። የእነሱን የተወሰነ ነገር በመክተት በመሞከር ሰዎቹ they feel part of it, they made the product part of it። 100 ሻማ ውስጥ የሆነ ነገር ፖይንታቸው ማስቀመጣቸው ደስ ይላል። ሌላ ደግሞ ሞር ፍሌክሲብል ከሆነ ለብዙ ሰዎች መሆን ይችላል ማለት ነው። ስለዚህ ፕሮግራማችንን አሁን የያዝንበት ምናልባት ፎርማት ብዙ ነገሮችን ሊያሰራን የሚችል ካልሆነ ከተለያዩ ሰዎች ጋር በማውራት ሞር ፍሌክሲብል ለምሳሌ የምናወራባቸው ለምሳሌ 100 ሻማ ላይ የምናወራባቸው ኮንሴፕቶች የሆነ ተነልድ ከሆኑ ወይ ደግሞ በተወሰነ ሬንጅ ብቻ ከሆኑ አንድ ስፔሻሊስት ታምጥቶ ማዋራት። ለምሳሌ አሁን ፎከስ እያደረግን ያለ ነው የተወሰኑ ሬንጅ ኦፍ ስፔሻሊቲ ነው። ግን አንድ ሰው ችግር ሲያመጣ ቀድሞ ለምሳሌ ድንገት እንደ ቀድሞ ቢነገር እኛ ዲስከስ እናደርጋለን እናወራበታለን። ከዛ በኋላ ግን የሆነ ሰው በዛ ፊልድ ላይ ቀረብ ያለ ሰው ብንጨምርበት ወር ደግሞ ግሩፕ ብናመጣ ለምሳሌ ቴሌግራም ግሩፕ አንድ የቴሌግራም ግሩፕ አምጥተን እነሱ ጋር ያላቸውን ችግር አብረን ከኛ ጋር እነሱ እንዳለ ሜምበሮች በአብዛኛው የተወሰኑ ተሳትፈውበት አብረን ዲስከስ ብናደርገው ማለት ነው። ለምሳሌ አሁን ማውቀው አለ ስነ ስዕል የሚባል ግሩፕ ዩዥዋሊ they discuss about ስዕል። ከዛ አሁን የነሱ ችግር ምናልባት ኮሚክዎች በኢትዮጵያ ጥሩ አይደለም ወይ ደግሞ ኮሚክ ሲሰራ ስቶሪዎቹ ደካማ ናቸው ብለው ካሰቡ እነሱን ግሩፖች በሙላ ታመጣና እዚህ ከኛ ግሩፕ ጋር ዲስከስ ታደርጋለህ። አንደኛ የኛ ግሩፕ ዲስከሽኑ ይኖራል፣ ግን በዛ ላይ ደግሞ የእነሱን ኢንታየር ፋን ቤዝ እዚህ ፕሮጀክት ነው የምታደርገው። በዛ ዲስከስ ሲደረጉ አንደኛ እነሱ ኢንተረስትድ የሆኑበት ቶፒክ ነው። ሁለተኛ ደግሞ እዚህ ከሌሎች ሰዎች ጋር ይታወቋል። በዛ ላይ ዲስከሽኑ ሶሉሽን ሲያገኝ ፕሮሰሱን ሲያዩ ምናልባት ደስ ሊላቸው ይችላል። በዛም ቤዝ ልናገኝ እንችላለን። ስለዚህ ምንድነው ፋን ቤዝን የምትፈጥረው ኦልሬዲ ቢልቲን ኦን ፋን ቤዝ ማለት ነው። ቀጥታ ከዜሮ ፋን ቤዝ ሳይሆን ኢዝ ላይክ ቦሮድ ፋን ቤዝ። ምንድነው አንዳንድ አፕሊኬሽኖች አሉ አይደል? ለምሳሌ ምንድነው ዋትስአፕ የሆነ ጊዜ ሴኩሪቲ ምናምን ኢሹ ምናምን ፌስቡክ ምናምን ሲባል ሲግናል ኦር እነዛ ምንድነው ያደረጉት ሊትራሊ የኛ ሴኩር ነው ብለው አስተዋውቁ። ጀስት ምንድነው የነዛን ፋን ቤዝ ወስደህ የሆነ ነገር ታስተዋውቃቸዋል። if they think your product is valuable they will stay even if የዛኛውንም እየተጠቀሙ ይሄኛው መጠቀም የሚችሉበት ኬዝ አለ። ስለዚህ አሁን ያሉበት የተለያዩ ቴሌግራም ግሩፖች የፌስቡክ ግሩፖች ፖይንት ሰዎች ሳምጥተህ የሆነ ነገር ዲስከስ ታደርጋቸዋለህ። እነሱ በዲስከሽን ፕሮሰሱ ካመኑ ይቀጥላሉ። ግን በዛም አንተ አንዴ ራንደም የሆነ አትሊስት 30-40 ሰው ጆን ቢያደርግ 40 ሰው አስተዋወቅ ማለት ነው። እና እንደዚህ አይነት ፕሮሰሶችን ብንጠቀም ደስ ይለኛል። ቴንክ ዩ። እጅግ በጣም እናመሰግናለን ፍሬዳም። ብዙ ነገር አንስተሃል ፍሬዳም። ሪፐርም ክሪዌልም ከነሱ አንዳንድ ፖይንቶች ለተቀጥና ቀጣይ ሰው ቀጣይ የሚያወራው ሰው እነዚህ ፖይንቶች አያይዘው ማስቀመጥ ይችላል። በፍሬዳም እኮ የተነሱት ቤኔፊት ብሎ ያነሳቸው ነገሮች አሉ። ማለት ሰዎች ምን ሲያገኙ ነው ሊቆዩ የሚችሉት ወይስ ጥቅም ማለት የሚያገኙትን ጥቅም በምን አይነት መልኩ ማስፈታት ይቻላል የሚለው ነገር አለ። በሪፐር በኩል ደግሞ ስለ ኮሚትመንት እና ዲቮሽን ስለ ኔትወርኪንግ ኦርጋናይዝድ የሆነ ኔትወርክ እና ኮሚኒኬሽን ያለው ፓርት አለ። ስለ ሶሻል ኮዝ በፍሬዳም የተነሳ አለ። ይሄ ቢሎንጊንግነስ ወይ የኔ የሚሉት ነገር ያስቀመጡበት ወይ ደግሞ ከዛ ያገኙበት ነገር ካለ ብሎ ያስቀመጣቸው ነገር ፍሌክሲቢሊቲ፣ ስለ ታርጌት ኦዲየንስ ያን ፋን ቤዝ ለመገንባት ምን አይነት ኦዲየንሶችን ታርጌት ማድረግ ያለብን ከሴሽኖቹ አንፃር ወይ ደግሞ ከፕሮግራሙ ኔቸር አንፃር ወይ ደግሞ ከኮሚኒቲ ኔቸር አንፃር የትኞቹን ታርጌት ብናደርግ ነው ፋን ቤዙ ማስፋት የሚቻለው ብሎ እያወራቸው ነገሮች አሉ። በጣም አሪፍ ፖይንት ወይ ደግሞ አሪፍ ነገር ያስኩበት ከፍሬዳም አንድ ክለብ ወይ እንደ ሾኬ እንደ ኤግዛምፕል ጠቅሶ እያወራ ነበርና እስቲ እናንተ የምታውቁትም አንዳንድ ክለቦች ካሉ እሱንም እያያያዛችሁ ብታወሩና እነሱንም እንደ ኤግዛምፕል ከዚህ ጋር እያያይዘን ማውራት የምንችልበት መንገድ ካለ ብትጠቀሙት። መቅዲ ቀድማ ጊዜው እንዳያልፋት መሰለኝ እጇን አውጥታለች። አመሰግናለሁ ያሬድ። መድረኩ ላንቺ ትተዋለሁ። እሺ ስታወሩ ያው ሁለቱም ጋር ስላለሁን ያየሁትን ነገር ሪፍሌክት ለማድረግ ነው። ይሄ
I don't think በመጀመሪያ ይሄ ኔትወርክ ማርኬቲንግ የሚባለው ትራያንግል ስኪም እዚህ ላይ ይሰራል ብዬ አላስብም። በመጀመሪያ የበዙበትን ምክንያት ማለት ነው። አንድ ሰው ሁለት ሰው ስላመጣ then ሁለት ሰው አራት ሰው ስላመጣ still purpose ከሌለው doesn't work። ስለዚህ እሱ ከፔሲሚስት ሆኜ ጀመርኩ፣ ይቅርታ። ግን ትራያንግል ስኪም አይሰራም እዚህ ጋር። ቶስት ማስተርም ሮታሪያን ካያችሁ they have the same framework። ይሄ like ታይምላይኑ ስትራክቸሩ it's the same እና ታስበው behind the scene አንደኛ ኮንሲስተንሲ አለ። ሁሌ ዳጊም ይለናል እዚህ ጋር መቶ ሻማ ኮንሲስተንት ስለሆነ አለመቆሙ ሚት ያርገው ያለሰው ሚት ያርገው ኮንሲስተንሲ መኖር አለበት። መቶ ሻማም ኮንሲስተንት መሆኑ አንደኛው ትልቁን ፊቸር አግኝተናል ብዬ አስባለሁ። ሁለተኛው ኦርጋናይዝድ ስትራክቸር ነው። አሁን ሮታሪም ላይ ቶስት ማስተርም ላይ ፕሬዚደንት ቪፒኢ፣ አሁን ሮታሪ ላይ ቫይስ ፕሬዚደንት አለ፣ ትሬዠረር፣ እነዚህ ነገሮች በጠቅላላ ኦርጋናይዝድ ስትራክቸር መኖሩ አንድ ኳሊቲ ይኖራል። ሁለተኛ ደግሞ ሰው ይቀያየራል። መቀየሩ ደግሞ ብዙ ሰው በዛ ላይክ ፉትፕሪንት ይኖራል ማለት ነው። አንድ ፕሬዚደንት ወደ ኔክስት ያደርግ እንዲህ እያለ በጣም ብዙ ሰው ይነካል። then መቶ ሻማ ላይ ራስ ፕሮቮከር ሲከር ላይክ መኖሩ ራሱ that's a very good thing። ይሄ አሁን ከጥሮቹ ነው እየጀመርኩ ያሉት ያለንን ነገሮች መቶ ሻማ ላይ ማለት ነውና ይሄም ስትራክቸር መኖሩ ለኛ ይጠቅመናል። ሶስተኛ ደግሞ ሰርቪስ ዲፈረንት ካይንድ ኦፍ ሰርቪስ ነው ያለው። አሁን ትሬዠረር ፋይናንስ ላይ ሊሆን ይችላል፣ ፒአር ፐብሊክ ሪሌሽን ላይ ያለው ሰውና ብዙ አይነት ሰርቪስ ስለሚኖር እሱን ነገር ሜቢ መቶ ሻማ ላይ ብንጨምረው አሁን ራስ እንቀያየራለን። ግን ስቲል ለምሳሌ ራስ መሆን የማይፈልግ ሰው ስቲል ስለሆነ አሁን ስኬቸር ሲባል እንዴት እንደምንሆን እናያለን ሁላችንም እና ሜቢ እነዚህ ነገሮችን አንዳንዱ ሳይፈልግ ከሚሆን ስኬቸርም በቃ ሌላ አይነት ፕሮቮከርም ሊሆን ይችላል እንዲህ እያለን አይ ዶንት ኖ መቶ ሻማ ላይ እቺን ነገር ብናስብበት ዲፍረንት ካይንድ ኦፍ ሰርቪስ የምንፈልገው ቢሆን ጥሩ ነው። ሌላ ኤጅ ነው። ኤጅም ያው ዲፍረንት ካይንድ ኦፍ ኤጅ ከነካ the more people that we get ዋነኛው ግን ብዬ የማስበው ሁለቱም ላይ ቶስት ማስተርም ሮታሪም ላይ የምወደው ካያችሁ there is Rotary in Kenya, there is Rotary in Uganda። ቶስት ማስተርም እንደዛ አለና what if there would be መቶ ሻማ in ባህር ዳር፣ መቶ ሻማ in ድሬ፣ መቶ ሻማ in like አርባ ምንጭ ምናምን ቢኖር ኖሮ ብዙ ሰው ይነካል። like not even just ትንሽ ሰው ሳይሆን ሎኬሽን ብዙ ሎኬሽን ይነካል። ስለዚህ I think key part ይሄ like ያ ብዙ ጊዜ የማይታየው ዲፍረንት ሎኬሽን መንካቱና ዳይቨርሲቲ ደግሞ በጣም ሰው ይወዳል። ስለዚህ የብዙ ሰው ይነካል ብዬ አስባለሁ። ሌሎቹ ሶርስ ኦፍ ኢንካም ግዴታ ይሄ አሁን ሶርስ ኦፍ ማኒ መኖር አለበት። አሁን መቶ ሻማ ኢንተርኔት ኮኔክሽን ባይኖረን ወይ ኢምፐርሰን እናደርገዋለን። ኢምፐርሰን እንኳን እስቲ ብር ያስፈልገናል። ስለዚህ መኒ መረሳት የለበትም። መኒ ወይ ሪሶርስ ብለን እናርገው። ኮኔክሽንም ሊሆን ይችላል፣ ኢምፐርሰን ተገናኝተን የምንገናኘው ቦታ ሊሆን ይችላል። ስለዚህ ሪሶርስ ግዴታ ከኮንሲስተንሲ ጋር ማያያዙ እሱ ነው። the last one ፓወር አፖች አሁን ኤክስቼንጅ ለምሳሌ አለ ቶስት ማስተርም ሮታሪያን ላይ ይሄ ኢን ዘ ሚድል ኤክስቼንጅ ሰርቪሶች እንደዚህ አይነት ነገሮች ሰውን በጣም አትራክት ያደርጋሉ ብዬ አስባለሁ። አሁን ፍሪያደም ከወደድኩት ፓርት እንዲህ ስትል ቀድመን ብናወራ ሲቲንግ ፖይንቱን ያልከውን what if we make like መቶ ሻማ ፓወር አፕ ነገር ብለን ከአራቱ ሴሽን ቦር ከአራቱ ሴሽን ከምናደርግ አንዷን ሴሽን ቀድመን የምናወራው it's like መቶ ሻማ ፓወር አፕ ስም ሰይመንለት ማለት ነው one of the sessions። እና አሁን ካያችሁ ሮታሪያን ሲባል ያለው በቃ there is something they are proud of ሮታሪያን ወይም ቶስት ማስተር ሲሉ what if እኛም የሆነ መቶ ሻማ ሻሚያን ነው የሚባለው እንደዛው ነገር ብለን ፕራውድ የሆነ የምንሆንበት የሆነ በደንብ እኛ ራሳችን ውስጥ መጀመሪያ ሲጀመር then we can transform it ብዬ አስባለሁ። ያሬድ ብዙ ፖይንቶችን ቢያለው አመሰግናለሁ። አንተ ያቄጠይቅ ማለት I think ለሁሉም ሪፍሌክት እንዲያደርግበት ነው እንትን ስንል አሁን ለምሳሌ ልዩነቱን ነው እንድታየው የምፈልግ ማለት ሮታሪያን has 1.2 million volunteers like ማለት yes የኛም እኮ የብርሃነ ትንሳኤ ማህበር አለን እኮ እዚህ እነ ማዘር ማለት ነው 30 ዓመት 40 ዓመት ቆይቷል። ሰስቴኔብሊ 50 60 ሜምበርስ አሉት። it's አሉ ዘነ ካምፓኒዎች ሼር ካምፓኒዎች አሉ 100,000 ያላቸው ሰዎች ቋል now we're talking about 1.2 million people spread all over the world. There is no control whatsoever
meaning yes there is another tradition ግን ለምሳሌ tomorrow እኛ ተሰብስበን ቶስማስተር ክለብ ማቋቋም እንችላለን so like let's not see it as a normal kind of company it's completely like manas it's a volunteer organization like membership organization ይባላል people pay for it ማለት ተከፍሏቸው አይደለም እኛ ቶስማስተር የምንሆነው we pay $45 every 6 months just to be in that ሮታሪያንስ ነው እና ግን እኛም እንከፍላለን just so you know 30 ሮታሪ ያን እኮ ነው የምልሽ ሮታሪና ቶስማስተር እኮ አንድ ነው ያልኩሽ ግን you pay like ይሄን ያህል ብር እየከፈልሽ ለሆነ ኮዝ ለሆነ ሜምበር የሆነ ክለብ ሜምበር መሆን what the value of it ማለት ምን አይነት ድግምት ነው that's I think the key thing we አሁን እያወራን ያለ ነው there is something we are not seeing and growth hacking ላይ የምንፈልገው ያንን there is something they have like there is something that they have more than any other institution out there okay because አዛኞች አሉ እኮ like ከፍለው ሜምበር የሚያደርጉ አሁን the triangle scheme ምናምን እኮ አሉ እነዚህ የሆነ እንትን አለ በዚህም በዛም ብለው they promise profit they promise wealth they work for a while ግን sustainably አይደለም አሁን ስለ spiritual ስለ religion ስናወራ we're talking about 2000 years ስለ ቶስማስተር ምናምን ስናወራ there is no like growth scheme ለምሳሌ እነ questionate እነ ቴንሺ አይደለም 100 ዓመት ሊቆዩ like 20 years like barely they will survive ገበሻ ማለት እነዚህ ግን they transcended like regimes አስተዳደሮች governments like philosophy ሁሉ ነገር bypass transcend ያደርጉ like entities ናቸውና what makes them special የሚለውን ታሳቢ እንድታደርጉ like don't consider them like a normal organization people ተነስተው they initiate them እና ይፈጥሯቸዋል እና like they no one or like runs it ለምሳሌ ቶስማስተር ብሉናይል ቶስማስተር በራሱ ወይ ነው ራን የሚያደርገው ማንንም ይቀጣ የለም ማንንም የሚኮረኩም የለም ግን like what's so amazing about it like what makes them special የሚለውን ታሳቢ በልክያቱም አንቺ ላይ ሁለቱም ክለብ ውስጥ ስላለሽ what's so amazing about Rotract or Toastmaster why pay why be a member like what's in it what's the value እኔው ልቀጥለውና ትንሽ ሪፍሌክት አድርጌ ሌሎቹን ሪፍሌክት ያርጉ እሺ አይ ቲንክ አንደኛ ኪዩሪዮሲቲ አሁን ለምሳሌ ሮታሪ ነው ገና ስገባ ያለውና የከገቦበት ያለው ነገር በጣም ይለያያል ስገባ ፉሊን ፐርፐዙ ቶስማስተር ውጪ ሲታየው you don't know what it is ፒክቸሩን ብቻ አይተራሱ ስፒች ምናምን ሲል ምንድነው ኦነት አይ ስዌር ላይክ ፖስተሩ ራሱ እንዴት እንደ ኪዩሪየስ እንዳደረገኝ ዳጊ በሮታሪም በቶስማስተርና once you're in it ከምትፈልገው ደግሞ በላይ ነው የሚሰጠው it doesn't even disappoint you curiosity ምንድነው የሚሰጥሽ ምንድነው ዲስአፖይንት ማያደርግ good question ለዛ ነው ያለው like የጥንቸሉ ጉርጓዱ አሁን ይሄድ ነው ማለት why are you there like what's so amazing about it ያልኩሽ ያለው ያን what's so amazing about it that you can't not be part of it like what you said I need to be part of it አሁን እያሰብኩት ነው ለምሳሌ ለምንድነው ስቲል እንዳልከው ሮታሪ ስቲል የቆየውት ወይም ቶስማስተርም የገባውት እና አንድ ፊቸር ነው ብቻ ብዬም ደሞ አላምን ዳጊ ማለት ሰውም አንድ ኢንቲቲ በቃ ሰው ራሱ አንድ ትልቅ ኢንቲቲ ነው then I don't know if it's በጣም አሁን out of the box ማወራላችሁ ግን እንደዛ አይነት ፒፕሎች አንድ ላይ ሲሆኑ ሁሌም ዳጊም ብለ ነገር አለ there is this ማናየው በቃ ምን I don't know circle create ይሆናል ሳናስበው እንደዛ አይነት ሰዎች ስንሰበሰብና we become like you እንጃ ሁሌም እንዴት እንደምገልጸው ግራ ነው የሚገባኝ ይሄ ሮታሪም ላይ ይቻላል ሮታሪ በቃ ሮትራክት ውስጥ ራሱ አንድ አይነት ማንተዋወቅ ሰዎች when it's come for one purpose you connect ቶሎ በቃ you just connect እና ይሄ ማይታየው ነገር እንዳልከው behind እንደሆነ አውቃለሁ I don't know I feel like it's the people ከዛም ደግሞ that connection that የሆነ instant connection with those people ያስቀርሃል
ምን እንደምለው ዛት ኢንስታንት ኮኔክሽን እንዴት እንደምገልጹት አላውቅም። እስቲ እናንተ በእናንተ ደግሞ አማርኛ ትገልጹታላችሁ። ለኔ ግን ኢትስ ስታርት በቃ ኢትስ የማይታየው እና እዛው የሚያስቀረኝ ነገር አለ። እስቲ በእናንተ ደግሞ ልስማው። እሺ እንግዲህ በጣም ሰፋ ያለ ነገሮችን ነካክሳችኋለች ሁሉም ነገሮች። ኦኬ እሺ ሪፐርም አንድ ፖይንት አስቀምጦልን ነበር መሀል ላይ ኢንቨስተርስ አር ዘ ባክቦን ኦፍ ኤኒ ጋዘሪንግ ኢቨንትስ ኦር ኢቨንትስ ብሎናል። ያው ልክ ነው ማለት ያው ማለት እንትኑን ይቅርብኝ ማለት ፖይንቶች ላይ ኮሜንት ባላደርጉልን ያስተምርበት አሪፍ ነው ብዬ አስባለሁ። ሳሪ ናይስ ድንጋጤው ሁሉ ነገር ላይ በትለው እሺ my experience ለትንሽ ጊዜ ሮትራክት ነበርኩኝ። ከዛ ደግሞ እኔ ቶስ ማስተርም ነኝ። ስለዚህ በኔ አንደርስታንዲንግ እኔ ለምሳሌ ለራሴ እዛ የቀረውበት ሶስት ሪዝን አለ ብዬ አስባለሁ። አይ ቲንክ ሌሎች ሰዎችም የሚመጡበትም የሚቀሩበትም ሪዝን ብዬ ማስበው ዋን ኢዝ ዘ ቫልዩ። እዛ ቦታ ሄጄ ማገኘው የሆነ ቫልዩ አለ፣ ላይክ ስኪል አለ ስፔሲፊካሊ እኔን ቤኔፊት የሚያደርግ ስኪል፣ ለምሳሌ ኮሚኒኬት የማድረግ ስኪል ስፔሲፊካሊ ቶስ ማስተርስ እንደምሳሌ ብንወስድ ኮሚኒኬት የማድረግ ስኪል፣ ሀሳብን የመግለጽ ስኪል፣ ከዛ ደግሞ ከተለያዩ ሰዎች ደግሞ የምታገኛቸው የተለያየ ብዙ በጣም ዳይቨርስ የሆነ እውቀትን በአንድ ቦታ ላይ ከአንድ ሴሽን በጣም ብዙ ነገር ላይክ አዳምጠ ኢንተርቴይንድ ሆነ ምናምን ትሄዳለህ። ስለዚህ ብቻ ቶስ ማስተርስ ውስጥ ሀፕን የሚያደርጉት ነገሮች በአጠቃላይ ቶስ ማስተርስ አሰ ፕላትፎርም ኦፈር የሚያደርገው ቫልዩ አለ። ስለዚህ ዛትስ ዋን። ስለዚህ ዝም ብሎ ለመዝናናት አይደለም እዛ የሚሄደው፣ ግን ኢንተርን ከቫልዩ ተጨማሪ ኦልሶ ኢንተርቴይኒንግ። ስለዚህ ቫልዩ አንድ ነገር የመጀመሪያው ፖይንት ነው። ሁለተኛው እዘ ኮሚኒቲ ዴፊኒትሊ ለምሳሌ ፐብሊክ ስፒኪንግ በኦንላይን ትሬኒንግ ስለ ፐብሊክ ስፒኪንግ ረዥም ብዙ ትሬኒንጎች ማግኘት እችላለሁ፣ ግን እዛ ቦታ ላይ ሲሄድ የማገኛቸው ሰዎች ከነሱ ፐርስፔክቲቭ እዛ ያለው የሰዎች ያስተሳሰብ የፕሮፌሽን ልዩነት ኦልሶ የተፈጠረው የሆነ ላይት የሆነ ኢንቫይሮንመንት ብቻ ዘ ሆል ቫይብ እዛ ቦታ ላይ የተፈጠረው ቫይብ አሰ ቶስ ማስተር ዛት ኢዝ በጣም ትልቅ ፖይንት ነው። ቤዚካሊ ለሰዎቹ ያንን ነገር ፈልጌ ነው የሚለው። ያ ሁለተኛ ፖይንት ነው። ሶስተኛ ደግሞ ኢትስ ናት ሪቹዋልስ፣ ግን ለምሳሌ ዩ ኖ ሃው ኢት ጎስ እዛ ሄደ የሆነ አይነት ስትራክቸር አለ፣ በዛ ስትራክቸር ውስጥ ግን ብዙ ቫሪያቢሊቲ አለው። ስለዚህ there is ለምሳሌ ቲም ቶፒክ አለ፣ ቴብል ቶፒክስ አለ፣ ስፒቾች አሉ። ስለዚህ የሆነ አይነት ኮንሲስተንሲ አለ። ሁሌ ስትሄድ ኤክስፔክት ምን ሊፈጠር እንደሚችል roughly you have the idea of what's going to happen there። ስለዚህ ያንን ኮንሲስተንሲ ውስጥ ይጠብቃል። it's not going to be like a surprise የሆነ ፓርቲ አይደለም። ስለዚህ ሄደ ምንድነው የተፈጠረው እዚህ ቦታ ላይ የምትለው ነገር አይደለም። roughly you have that structure, but within that structure like ብዙ አይነት ስፒች አለ፣ ብዙ አይነት ቶፒክስ አለ፣ አንተንም ኢንጌጅ ያደርጋል። so engagement is also አንድ ነገር I think እዛ ውስጥ ማካተት የምንችለው። ስለዚህ the community, the value it adds, and also it's the customs or the rituals or the structure. Yes. አሪፍ ፖይንቶች ከቫይስ ፕሬዚዳንት ኦፍ ብሉ ናይል ቶስ ማስተርስ። እሺ ኪሩቤል ጥያቄ አለ። እስቲ ግባና ሼር አድርገን ሁላችን እንወያይበት። ለሳሪ ነው ይጠቅመናል ብዬ ስላሰብኩ ነው ማወቅ የፈለጉት። እና ቶስት ማስተር አለች ቆይታለች፣ እነዛን ቫልዩዎች አግኝታና ሮተሪም እንደነበረች እና ግን እንደወጣች ነግራናለች። ከዛ እንድትወጣ ያደረጋት ነገር ምን እንደሆነ ብናውቅ
ያገኘም ወደኛ የምንስባቸው ሰዎች እንዳይወጡ ልንጠቀምበት እንችላለን እና እንዴት ወጣች ለምን ወጣች ምንድነው ፈልጋ ያጣችው ያላገኘችው ነገር ልትወጣ ያደረጋት ነገር እሱ ለማወቅ ነው። ከዚህ ጋር ጨምራ እንድትመልስ ሁለቱን መቅዲም ልትመልስ ትችላለች። አይሰማም? ይሰማል አይደል? ይሰማል። ስለዚህ ላይክ ሳሪም መቅዲም if you had to create ለምሳሌ አሁን ቶስማስተር ሌላ ቶስማስተር ቻፕተር ወይም የሮትራክት ክለብ ማቋቋም ብትፈልጉ አንደኛው ጥያቄ ምንድነው የሚሆነው? ለምሳሌ ሌትስ ሴይ ሳራ ቶስማስተር የሚባል ወይም መቅዲ ሮትራክት የሚባል ክለብ ማቋቋም ብትፈልግ ምን ማድረግ አለባት? ያንን ክለብ ለማቋቋም አንደኛው ጥያቄ ነው። ምን ያስፈልጋቸዋል ያን ክለብ ለማቋቋም? ሁለተኛ ደግሞ እንደሷን ክለብ ነው ግን ላይክ ሮተሪ ወይም ቶስማስተር ያልሆነ ሌላ በምትፈልጉት ቀደም ሁላችሁ ማታችኋል ቫልዩስ ትሉ ነበር ጎል ፐርፐዝ ምናምን ትሉ ነበር። የሆነ ፐርሰናል ፐርፐዝ አላችሁ ብዬ ላስብና ለዛ ፐርፐዝ if you want to create membership organization ምን እንደምታሟሉት አሁን የሆነ ያህል ሳሪ ላይክ ካታጎራይዝ ለማድረግ የሞከርሽው ላይ ኮሚኒቲ ቫልዩ እና ካስተምስ ብለሽ ያስቀመጥሽ ነገር አለ። ግን ጥያቄው ድጋሚ ክላሪፋይ ለማድረግ if you are going to create a new Toastmaster club or a new Rotaract club ምን ነው ማሟላት የሚያስፈልግሽ? አንደኛው የሚያስፈልጋችሁ። ሁለተኛ ደግሞ ኖ ኮምፕሊትሊ በኒው ቫልዩ ላይ የራሳችሁ ሜምበርሺፕ ኦርጋናይዜሽን መክፈት ብትፈልጉ ምን ያስፈልጋችኋል እና እንዴት ነው የምታደርጉት? እና እንዴት ነው ላይክ ያ 1.2 ሚሊዮን ፎሎወር ሊኖረው የሚችለው የሚለው እንትን ሲናሪዮን ፕሌይ እንድታደርጉ ነው ጭንቅላታችሁ ውስጥ። ኦኬ ሳራ ገባለሁ ብላለች በፈቃደኝነት። እንግዲህ just አሁን ስትል የመጣልኝ አይዲያ ነው። there was this አንድ ትሬነር አለ ምንድነው ከፍትፍቱ ፊቱ ይባላል። so he says as a business or whatever as an institution ፍትፍቱም ፊቱም መኖር አለበት ይላል every time እና ያስቀናል ግን በጣም ትልቅ ፖይንት ስላለው ሁሉ ጊዜ አረሳው። so ፍትፍቱ basically what is the value you're creating with that ቦታ ላይ ነው። so መዝናናት ነው ስኪል ነው is it a way of አሁን ለምሳሌ 100 ሻማ ለአንድ ነገር ሶሉሽን መፈለጉ ላይ ሳይሆን ክሬቲቭሊ እና ክሪቲካሊ የማሰብና ነገሮችን የማብላላትን ስኪል መልመድ ነው basically አራቱ ሲ ምንላቸው ኮላቦሬሽን ክሬቲቪቲ ኮሚኒኬሽን ኤንድ ክሪቲካል ቲንኪንግ so አራቱ ናቸው basically። ስለዚህ ያንን ነው ቫልዩ ክሬት ያደረገው አይደለም ቶሻማ። ስለዚህ ኮንቲኒየስሊ አሁን መጀመሪያ ከነበርኩበት አሁን I'm very much open minded ስለ ብዙ ነገሮች አውቶማቲካሊ ይሄማ እንዲህ ነው ብዬ የማስባቸው ነገሮች በጣም በ10 ፐርስፔክቲቭ ማየት እንድችል ከዛ ደግሞ የሰዎችን ፐርስፔክቲቭ በደንብ መረዳት እንድችል አድርጎኛል። ስለዚህ በራሴ ላይ like clearly I see the value እኔ ባህሪ ላይ አስተሳሰብ ላይ ያመጣው እንደውት so ያ value is like ፍትፍቱ ተሟላ ኬዝ ማለት ነው አይደለ? እዛ ጋር ከዛ ወደ ቪዲዮ ስንመጣ እዚህ ውስጥ ያለው ኮሚኒቲ ደግሞ አንደኛ ቫልዩን አንደርስታንድ የሚያደርግ በዛ ቫልዩ ምክንያት የሆነ አይነት ኢምፓክት ማግኘት የቻለ ከዛ ደግሞ እዛ ኮሚኒቲ ውስጥ እንዴት ነው የሚቀበልህ ያ ሰው። ስለዚህ እኛ አሁን እያንዳንዱ መተሻማ ሴሽን ላይ የሚገቡ ሰዎችን how do we take them because already community ስትሆን you are the it አይደለ? የሆነ ያህል ወጣ ነገር ብላል እንብላ ዳጊ እሺ so ወደዛ ጆይን የሚያደርጉ ሰዎችን እኔ ምንድነኝ ብለህ ነው የምታሳየው ነገር ነው ፊቱ I think so እነዚህ ሁለት ፖይንቶች አሉ። ከዛ ጨምራለሁ ዳግማ ሚተቱ ነው ምንና ምን ነበር ያልሽው? መጀመሪያው ፖይንት ምንድን ነበር? አልተመለሰልኝም። ምን ነበር ያለችው? ሁለቱ ፖይንት ያለችው መጀመሪያው ፖይንት ምን ነበር? አንደኛው ቫልዩ ፐርፐስ ሁለት ነው። እሺ the value and the community of the spirits ኦኬ yeah
ኮሚኒቲ ይቅርታ የኔን ጥያቄ እየጠበኩ ነው ብለው እሺ ሌላ የተረሳ ሳይሆን ያየሁት ነበር ያው ጊዜ ጠብቄ ጠቅሳቸዋለሁ የተወከስ ፖይንት ነበር በኪራ በኩል የተነሱ ሀሳብ ምንድነው ለምን ኪራ ማለት ማውራት ከቻልክ እንደውም ግባና ጥያቄ ወደ ማብራራት ጠይቀንና እንመልሰው እሺ ጥያቄ ነበረው ይሰማል አይደል ጥያቄ ነበረው ከሮተሪ ክለብ እንደወጣች ነው የነገረችን እና ከዛ የወጣችበትን ምክንያት ማወቅ ነገኛም ልናሰፋው ላሰብነው ሜምበርሺፕ ለምናደርገው ወይ ደግሞ ሜምበር ለምናደርጋቸው ሰዎች እንዳይወጡ ለመከላከያ ስለሚጠቅመን እሷ የወጣችበትን ምክንያት ብትነግረን ከቶስት ማስተር ሮተሪው በምን ተለይቶ ወደ ቶስት ማስተር አመዝና ሮተሪው እንደወጣች እና ቶስት ማስተር ላይ ለምን እንድትቀጥል እንዳደረጋት የዚህን የሁለቱ ልዩነት ነው የወጣችበትን ምክንያት እንድትነግረን ነው ለኔ በሰዓቱ ልክ እንትን ስገባ ምንድነው ሮትራክት ጆይን ሳረግ በጣም ብዙ ኢቨንቶች ላይ የሚሄድበት ታዩ ነበር ግቢ ነበርኩኝ ከዛ ቶስት ማስተር ሄዳለው ሮትራክት ሄዳለው ኦንላይን ሴሽኖች ጆይን አደርጋለሁ ኢቨንቶች ሄዳለው እና በቃ I was all over the place እና ልክ ቴሲስ ሲመጣ ሁሉንም ነገር ድሮፕ ማድረግ ነበረብኝ ሁሉንም ነገር ድሮፕ አድርጌ ቶስት ማስተርስ ብቻ ነው ያስቀረውት እና ባለኝ ጊዜ ላስቀረው ማልችለው ነገር ምንድነው እየሳስብ ቶስት ማስተርስ ነው የመጣው እና መጀመሪያ ጊዜ ስለሌለኝ ልል ነበር ለዚህ መልስ ግን እንደዛ ሁላ ተጨናንቄ ቶስት ማስተርስ አልቀርም ነበር honestly speaking ምንድነው እኔ እንዴት ነው በቃ በትክክል ፐርሰናሊቲን አንደርስታንድ የሚያደርጉ ሰዎች አሉት እዛ ነው ያስባሉ እና በደንብ ቫልዩን የኔን ቫልዩ አንደርስታንድ የሚያደርጉ አፕሪሺየት የሚያደርጉ ከዛ ደግሞ አፕሪሺዬሽን በጣም ትልቅ ነገር ትሩሊ ክሪቲካል መሆን የሚችሉ በደንብ ደግሞ አፕሪሺየት ማድረግ የሚችሉ ሰዎች ያሉት ኢንቶስ ማስተርስ ያስባል and also ሲስተሙ ያንን ሜንታሊቲ ነው በደንብ ሃርበር የሚያደርገው so that's one ከዛ ውጪ ደግሞ ኤክስፒሪየንሻል ነው it's continuous engagement አለው I mean ሮትራክትም አለው ግን እሺ ይሄን ነገር በደንብ ማሰባል ምክንያቱም ከሁለቱ ሮትራክት ምመርጥ ማለት ያልመረጥኩበት ኬዝ ኤግዛክትሊ ምንድነው ብዬሳስብ ምናልባት ትንሽ harsh መስላል ይሄ ነገር ግን ምናልባት ሌላ አይነት ሮትራክት ክለብ ውስጥ ቢሆን ሌላ አይነት ኮሚኒቲ ስለሚሆን definitely ከአንድ ሮትራክት ክለብ ወደ ሌላ ሮትራክት ክለብ also even in ቶስት ማስተርስ ከአንድ ቶስት ማስተርስ ወደ ሌላ ቶስት ማስተርስ ክለብ የተለያየ ቫይብ ነው ያለው so የሌላ ሮትራክት ክለብ ውስጥ ቢሆን ኖሮ maybe still in ሮትራክት ቆያለሁ ያስባለሁ ይሄ እንትን አለኝ ስለዚህ maybe ያ ክለብ ውስጥ የኔ ፐርሰናሊቲ ፊት አላደረገም ብዬ ነው አሁን ስገምት ስለዛ ካልተሳሳትኩ ተረዳሁት የነበርሽበት ክለብ አክሴፕት አንቺን እንዲያደርጉ የሚችሉ አይነት ሰዎች ስላልነበሩ አይ ኖ የፊድል ወይኔ አይ ቅድም ያልሽው እኔን የሚቀበል ምንድነው ቶስት ማስተር ውስጥ እኔን የሚቀበሉኝ ሰዎች አሉ ይረዱኛል አፕሪሺየት ያደርጉኛል ሮተሪ ላይ ያን አላገኘውም እያልሽኝ ነው ሮተሪ ላይ ሳይሆን እኔ ስፔሲፊካሊ የነበርኩበት ክለብ ላይ ከሱ ይልቅ I found something better in ቶስት ማስተርስ እሱን ነው ቅድም የጠየኩሽ አንዱ ጋር አግኝተሽ አንዱ ጋር ያጣሽው ምንድነው ነው አሁን ያልኩት ነገር ስፔሲፊካሊ አሁን ያልኩት ነገር ከዛ ተጨማሪ ደግሞ like more healthy environment ነው ቶስት ማስተርስ ውስጥ ያገኘው ግን እንዳልኩ ነው ይሄ የኔ በጣም ስፔሲፊክ የሆነ ኤክስፒሪየንስ ነው ለምን አሁን ካለውበት ከብሉ ላይ ቶስት ማስተር ሌላ ቶስት ማስተርስ ክለብ ውስጥ ብትሄድ completely different environment ነው ያለው like መጥፎ ነው ጥሩ ነው ሳይሆን የተለየ environment ነው ያለው so የኔ እይታ
Toastmasters እንዲህ ነው የምለው እዛኛው ክለብ ብሄድ ኖሮ would be done different. So the same goes for this. I'm not saying this for all Rotaract and Rotary clubs. Just I found something better in Toastmasters specifically. ለዚህ ለዛ ነው የሄድኩት። ተረድቼ ሁሉም ናቸው እያልኩኝ ሳይሆን አንቺ አጋጣሚ ሆነ የገባሽበት የሮተሪ ክለቡ ካንቺ ጋር የሚሄድ አልነበረም። ቶስት ማስተሩ ደግሞ ካንቺ ጋር የሚሆን ነበር። ቢቀያየር ደግሞ ልክ እንደዛው ሊሆን ይችላል ነበር። ወይ ቶስት ማስተሩ የነበርሽበት ጥሩ ሳይሆን ቀርቶ የሮተሪ ጥሩ ቢሆን ደግሞ ሮተሪ ልትገኝ ትችይ ነበር። በዛ እንደዚህ አይነት ክለብ ውስጥ ለመቀጠል ልክ አሁን አንቺ አክሴፕት የሚያደርግ አፕሪሺየት የሚያደርግ ኮሚኒቲ ውስጥ መሆን ካልቻልሽ መቀጠል ይከብዳል ወይ ደግሞ አይቻልም ነው። ከዛ ከዚህ በኋላ እኛ ለመሰረታቸው እንዲቀጥሉ እንዲበዙ የምንፈልጋቸው ክለቦች በልክ ይሄ አክሴፕት ማድረግ የሚችሉ አፕሪሺየት የሚያደርጉ ሲስተማቸው በስነ ስርዓት የተሰራ መሆን አለበት ማለት ነው። ልክ እንደ ሰዎች ጥለውን እንዳይወጡ ወይ ደግሞ ውስጣችን እንዲቀሩ ለማድረግ ማለት ነው። እኔ እንዳልኩ ነው ኪራይ ትንሽ ጀነራላይዝድ ነው ያንተ ኮሜንት ብዬ ስላሰብኩ ነው። ለምን እኔ ባለኝ ሊሚትድ በሆነ ታይም everything was good ሌሎችም ኢቨንቶች ሌሎችም ያሉ ኮሚኒቲዎች ውስጥ ነበርኩኝ ግን ባለኝ ታይም በጣም the best የሚለውን ብቻ ፒክ ማድረግ ነበረብኝ because ሌላ prior commitment ስላለኝ እና I chose Toastmasters ጊዜ ቢኖረኝ ሌሎቹም ላይ ልቀጥል እችል ነበር። ስለዚህ ግን አንድ ጥያቄ ጠይቄ ነበር ለመቅዲም ለሳሪም ማለት ነው። if you had to create a new Toastmaster club or a new Rotary club ምን ያስፈልጋቸዋል? like ሳራ የሚባል Toastmaster club or መቅዲ የሚባል Rotary club መክፈት ትፈልጉ what are the steps you're going to go through? ዳጊ ለምሳሌ የቅርብ ሮትራክት አይ ቲንክ ፓኖስ ኦር ብቻ በቅርብ የገቡትን ነው ምን መሰለ አሁን በዛን ሰዓትም እኔ እንዳየዋቸውም እንደሰማሁትም first thing is name like ልዩ የሚያደርጋቸውን ስም ያስፈልጋቸዋል then የሮታሪ የተቀመጠውን በጠቅላላ ስትራክቸር ማሟላት አለባቸው length of time አለ ሚኒመም ሁሉም መሆን ያለበት ለምሳሌ ፕሬዚዳንትም ሊሆን ይችላል ሙሉ ሮትራክቱ ለስንት ጊዜ አገለገለ የሚለው ከዛ ሜምበሮች የሆነ ያህል ሚኒመም ሜምበርስ ያስፈልጋል ፋይናንስ መክፈል አለባቸው ለሮታሪ እና መጨረሻ ላይ there are this thing why should we make you registered ወይም what makes you different ተብሎ that purpose unique purpose አቸውን ሲያቀርቡ they will earn it እና የዛኔ ሬጂስተር ይደረጋሉ ማለት ነው technically this is the general ለምነው ማለት ነው ለምነው ከፍለው ሜምበር ይሆናል yes ከዛ በኋላ ግን እንዳልኩ ቤኔፊቱ ይበልጣል ከዛ በኋላ የሚያገኙት ጥቅም አሁን 30 ብር ነው አንድ ሜምበር የሚከፍለው 30 ብር ማለት ነው ግን ቤኔፊቱ ከዛ በላይ ነው እና just volunteering ብቻ ሳይሆን ከዛ በላይ ስለሆነ ምንድነው ቤኔፊቱ እስኪ ንገር ምንድነው አሁን እሺ I think it's been a year or 2 years የቮለንቲሪንግ ነገር ትልቅ ቫልዩ አለው ቮለንቲር ማድረግ አሁን እኔ አሶታለሁ በጣም ትልቁ ምሳሌ ግሬት ራን ቮለንቲር ሳደርግ ዳጊ ሌሊት 12 ሰዓት 11 ሰዓት ነበር ነው የተባለውና እንዴት ለምንድን ነው 11 ሰዓት ለምን እንዴት ይሻልኩኝ በቃ በጣም ተናድጄ ነበር ስነሳ ማለት ነው በፍጹም 11 ሰዓት አልነሳም እና ለቮለንቲር ለማድረግ ያው ማለት ሰው ሲሮጥ ለማየት እኔም ደግሞ መሮጥ ፈልግ ነበር ስለዚህ it was more of I was annoyed at the same time I need to volunteer ከዛ ግን እዛ ሄጄ the first moment የሁኑ ግሬት ራን በሶስት ነበር የተከፈለ green yellow red ምናምንና the moment እዛ ቦታ እንደተሰጠኝ ፖዚሽን እንደተሰጠኝና when I see like the people run and now when I was the part of it like I felt different በቃ እንኳን መጣሁኝ ያልኩበት ሰዓቶች ነበርና ሁሉም የገረመኝ ደግሞ በጣም ብዙ ሰው መጥቶ ነበር ሁሉም ሰው አንድም ሰው የተነጫነጭ የለም ስለ በጧት መነሳቱ I was the only one የሆነ በቃ cranky ምናምን የነበርኩትና የነሱን ሳይ I was so proud of them በቃ like ማለት literally they have nothing to offer በቃ ምንም ሳይሮጡ ምናምን ግን ለዛ ፕሮግራም ለግሬት ራን የሚባለው ግን ትልቅ የሆነ ስም ያለው ነገር they were part of it እና ያለ እነሱ አይሰራም ነበር so እሱን ሳይ I was በቃ እንኳን መጣልኩበት ሰዓት ነው አንድ ምሳሌ ማለት ነው የግሬት ራን ቮለንቲሪንግ እና አንዳንዴ I don't know ምንም ነገር ሳትሰጥ
ምንም ነገር ሳይሰጥ ስቀር የምትሰጠው ነገር it feels የሆነ አቺቭ እንዳደረክ የሆነ ፐርፐዝ አቺቭ እንዳደረክ ማለት ነው ራስን ፉልፊል እንዳደረክ ይሰማል ምንም ነገር ሳይሰጥ ሲቀር እና ለዛ ነው ለሃለው if I have የራሴ ሜምበር ክሬት ባደርክ ዳጊ ለሁለተኛ ጥያቄ it not might be my toast master ወይም ሮታሪ ሊሆን ይችላል ግን if it's anything ክሬት ባደርክ ብዙ ሜምበሮች የራሴ ክሬት ባደርክ I feel like I would create an explorer group ምለው not just one specific thing ኖሮት ሳይሆን different kind of things እንደኔ አይነት ሰዎችን የሚያሳትፍ አይነት ሜምበርስ ክሬት ላደርግ እችላለሁና ፐርፐዝ ከሁሉም ነገር ያው ቅድሚያ ነው ከዛ if you of consistent people that sticks እነሱን ሰው ማግኘት ነው የምፈልገው በቃ እነሱን ካገኘው then I think it can continue ብዬ አስባለሁ አሁን ለምሳሌ 100 ላይ እንደምወደው ነገር የድሮዎቹን ሳይ የድሮዎች የመጀመሪያ ጊዜ ነበረውና አሁን የሌሉ ሰዎች አሉ ስቲል ደግሞ እንደ ምድል የጠፉ ሰዎች አሉና it's ሳናስበው it continues it's like የሆነ ጊዜ ሰው የሆነ ሰው ስቲክ ያደርጋል እነሱ ሰዎች ደግሞ ሲቀሩ someone will replace it እና የሮታሪ ኔቶስ ማስተር ነገር ኦሬዲ እሷን ነገር አምጥተናል ሳናስበው like change እናደርጋለን እኛ unconsciously ሳናየው ማለት ነው ስለዚህ if it's my group and explorer group ላለው ሁለተኛ ደግሞ maybe ኢትዮጵያ ውስጥ ያልተለመደ ነገር ማንኛውም አይነት ጥያቄ ብዙ ጊዜ የማይጠየቅ ግሩፕ ask ኢትዮጵያ አይነት ግሩፕ you know ቴሌግራም ላይ I want to make that in person አድርጌ ask and የሆነ question ይሄ ምንድነው የሚባለው ask and get answer ወይም ask ኢትዮጵያ ማለት አልፈለኩም it's more cheesy ነገር ሆነ ግን if I need a group I could ask anything እና በቃ like የብዙ ሰው ፐርስፔክቲቭ መስማት የምፈልገው ይሄ ግዴታ እንደ ቬንትወርስ እንደ ቴሌግራም እንዳለው anonymous ሳይሆን ሰው freely የሚጠይቅበት I think these two groups I would want to create ዳጊ now what አሁን ጥያቄው እኮ like እንትን how would you have like a million followers or a million members there are a bunch of hiking groups are no this is explorer group it's not hiking group ዳጊ this is explorer group don't change the name እሺ ችግር የለውም like so how would it have like a million members now እሺ like ጊዜም ስለሚያጥረም በሌላም ማለት I know something በጣም ፋሲኔት የሚያደርግ ነውና ሳሪ እሺ ሳሪ ስፔሲፊካሊ አሁን ምንም አላሰብኩም ክሬት ላደርገው የምችለው ግሩፕ ግን ለምሳሌ በመቅዲ ግሩፕ ኒድና የሁሉም ትራቭለሮች እና ኤክስፕሎረሮች ሃይክ የሚያደርጉ ሰዎች ሁሌ ሪፈረንስ ፖይንት should be የመቅዲ ግሩፕ in all its senses ያ ማለት you have to create a community like hiking trip የሚያዘጋጁ ሰዎች በሙሉ ሪፈረንስ መሆን መቻል አለበት እንዴት ነው hiking exploring trying ከሱ በፊት ቶስ ማስተር ክለብ ሳራ ቶስ ማስተር ክለብ ኢምባል ብትፈጠር ምን ያስፈልግሻል ለመፍጠር ሳራ ቶስ ማስተር ክለብ ከኖርማል ፎርማሊቲ ውጪ ማለት ነው no like ፎርማሊቲ ምንድነው አሁን ለምሳሌ እኛን ሰብስበና like let's say ሳራ ኢምባል ቶስ ማስተር ክለብ እናቋቋም ተባለ what are the steps we need to follow you need to have higher chartered members you need to have higher members ያስፈልጋል higher chartered members paying member ያስፈልጋል ፕሪሚየር VOD ያስፈልጋል ከዛ ውስጥ so exco team ካለ እና paying member ካለ ከዛ ቻርተር መደረግ ይችላል so you become a club እነዚህን ካሟላሽ በቃ ቬኑ ስኬጁል ምናምን ታረጋለህ ቀረው ይሄ ግን የኮንቪኒየንስ የሎጂስቲክስ ነው ጉዳይ ስለዚህ እነዚህ ቢሟሉ you can have a toast master club okay እሺ ከዛ ቀጥ ያውን የመቅዲ መቀጠል ይቻላል so standing ታረግለ የምትቆምለት whatever it is like a vision or character or on exploring የሚለው በደንብ ተበትኖ እንደ ሐሳብ like trying new places being very much open to new experiences ለሚለው የዚህ ሲኖኒም መሆን አለበት ግሩፕ basically like
ምንድነው ብራንድ በጣም የሚታወቅ ለምሳሌ ሃይላንድ is like the synonym of like የታሸገ ውሃ ግን አሁን የታሸገ ውሃ መባል የጀመረው so whatever community it is it has to be like የሰዎች ጆሮ ውስጥ እና እንትን ውስጥ በደንብ መድረስ አለበት you have to be the synonym of what you stand for ስለዚህ ለሁሉም ኤክስፕሎሬሽን ሪሌትድ ነገሮች በአጠቃላይ that should be the reference point for everyone ሁሉም ሰው በቃ ጆሮ ውስጥ ድቡስ በሆነ አጋጣሚ የሆነ ሰው እንዲ ማድረግ ፈልጊ ቢልህ anyone recommend የሚያደርገው አንተን መሆን አለበት that means you have to know ምን እንደም exactly the exploration የሚለው ምን ማለት ነው በምን አይነት ሴንስ ሊተርቢበተን ይችላል ከዛ ደግሞ ሁሉም ሰው 1.2 ሚሊዮን ሰው ካልን ለምሳሌ 80 ሚሊዮን ሰው ብሎ መነሳት I think it's very far fetched and very unrealistic so on point እና custom መሆን አለበት you can't include everyone I think that's very very unrealistic and that's mainly the failing point for ብዙ እንትኖች so you have to know exactly who you are እንዴት ነው advertising this for አሁን ለምሳሌ in እንትን ሮትራክት ለምሳሌ ሶስት እንትን አለው so ከሆነ አመት በላይ ስቶን ሮታሪያን ቶራለ ከሆነ አመት መሃል ላይ ስቶን ሮትራክተር ከዛ ደግሞ ከታች ደግሞ ኢንተራክት ነው አለው ምንድነው እሱ ምንድነው ፖይንቱ is ምንድነው friendship through service giving ነው አይደለ ስለዚህ there is a community create ማድረግ like your lifetime ጓደኞችን ማፍራት የሚባለው ነገር አለ ከዛ በአንድ በኩል ደግሞ ለምትኖርበት ኮሚኒቲ giving voluntary services አሉ ስለዚህ አሁን ይሄ ሁለቱን አንድ ላይ አክቹሊ መሃል ላይ የሚሰራው ይዝሮትራክት ወደ ታች ስትመጣ ከልጆች ጀምሮ ሲስተሙን እየተለማመዱ ኮሚኒቲ ሰርቪስ እየሰሩ ምናምን እንዲለምዱ ከትምህርት ቤት ላይ ያለው ሲስተም ኢንተራክት ይባላል ሶ ኢንተራክት ላይ basically high school ላይ ያሉ ልጆች ናቸው ግን ብዙ እንደዚህ ይሰራሉ ኤክስፒሪየንስ ሼሪንግ አለ ከሮትራክተሮች ከኢንተራክተሮች እየመጡና they learn the system they learn the exposure ብዙ ያው በዛ ውስጥ ብዙ ስኪል ይማሩበታል so ከኢንተራክት ወጥቶ ሮትራክት ሲገቡ that would be the very በጣም actively community service ላይ የሚሰራው ፌሎሺፕ ላይ የሚሰራው ምናምን እሱ ነው ልክ ሮታሪያን ጊዮንክ ስትመጣ ፕሮፌሽናሊ በጊዜም ፋሚሊም ስለሚኖርህ ሞር ወደ ኮሚኒቲ ሰርቪሱ ምናምን እንዳለ ሆኖ ኢንቨስት የማድረግ አቅም አለ ተብሎ ስለሚታሰብ ብዙዎቹ ሮታሪያኖች ለጋስሎጋስ አይ ነው በየስራቸው ሮትራክት ክለብ አላቸው if it's a Rotarian club በስሩ ሮትራክት ክለብ አለ ያ ደግሞ በስሩ ደግሞ ኢንተራክት ክለብ አለ ስለዚህ there is that chain እርስ በርሱ ፊድ የሚደራረግ ማለት ነው በኤክስፒሪየንስ ወጣት ስትሆን like ብዙ ጊዜ ስላለ you do the service እነዛ ደግሞ ሞር ብር ስላላቸው they support the community services እና እዛው ሳይክል ይሰራል ማለት ነው ተመሳሳይ ሀሳብ በተለያየ ኤጅ ግሩፕ ከስተማይዝ ተደርጎ ማለት ነው ቤዚካሊ እሺ ብዙ ነገር እየሰማን ነው አይ ቲንክ የራሴን ነው የረሳሁት መሰለኝ እሺ ፍራዳምም ያወራል መሰለኝ ፍራዳም ሁለት ነገር አላወራም አይ ነው አለ እሺ ፍሪ ብዙ ነገር ሰምተሃል የራስህን ፍራዳም የሚባሉት ማስተር ካዋቀርክ ካሰብክ ምንን ማካተት አለበት ታምናለህ ፍራዳም ወረቀ ወጣን ማን well mostly the main alama would be like መጀመሪያ ይሄን ነገር ሰርቪስ መስጠው ለማን ነው do I want to create this Toastmasters for like ለብዙ ሰው ነው ኦኬ ምናልባት ሊሆን ይችላል like አላማዬ the highest number of Toastmasters ማግኘት ግን መጀመሪያ usually ስትጀምረው የሆነ ኮር የተወሰነ ኬተር የምታረግላቸው የተወሰነ ግሩፖች መኖር አለበት ብዬ አምናለሁ ለምሳሌ እኔ አንድ ሰው ተነስቼ ነገ የሆነ ነገር ጀምራለሁ ሲል መጀመሪያ ሊያረግ የሚችለው ምንድነው ስለ ጓደኞቹ ነገር ነው አይደል ስለዚህ አንተም the moment
ያንን ቶስ ማስተር እንጀምራለሁ ብዬ ካሰብኩ መጀመሪያ አትሊስት ጓደኞችን ቅርብ ጓደኞችን የተወሰነ ያህል መነሻ ያህል ቁጥር እንዲኖርህ የተወሰነ አትሊስት 5-6 ሰው ማሳመን አለበት ባይ ነኝ። ምክንያቱም እነዛ ሰዎች አንደኛ የሚነግር ነገር አለ። አንደኛ አርሊ ችግርን የፈጠርከው ቶስ ማስተር ወር ደግሞ ኢቨን አዲስ ክለብ ከሆነ የፈጠርከው ክለብ የተነሳበት ነገር ፕሮግራም ላይ ያሉ ችግሮችን ወይ ደግሞ ምን አይነት ሰዎች ሊመጡበት ይችላሉ የሚለውን ነገር ፍላሽ አውት በደንብ ታደርግበታል ማለት ነው። ስለዚህ መጀመሪያ አትሊስት 5 ወይ 6 ሰው ኮንቪንስ ማድረግ አለብን። እነዛ 6 ሰዎች you have to sell them the purpose of that group የዓላማው ማለት ነው። ለምሳሌ ቶስ ማስተር ፍሪደም ቶስ ማስተር ብል ኦኬ መጀመሪያ እነዚህ ሰዎች በቶስ ማስተር ያምናሉ አያምኑም? የሚያምኑ ከሆነ መጀመሪያ ቶስ ማስተርን ዓላማ ታሳምናቸዋል። ምክንያቱም እንደዚህ ነው የሚሰጠውን ጥቅም ስፔሲፊካሊ ሰጥተህ ማሳመን አለ። ከዛ በኋላ ደግሞ ለምንድን ነው የኔ what makes mine different የሚለውን ሁለተኛ ስቴፕ መሄድ አለብህ ማለት ነው። ስለዚህ መጀመሪያ ቶስ ማስተር እነዚህ ሰዎች ከቶስ ማስተር ላይ ያገኙት የሚችሉት ጥቅሞች አለ። አሁን የከረንት ላይ ያሉ ቶስ ማስተር ኢቨን ከቶስ ማስተር ቤዚካሊ የምታገኘው ምንድነው ላይክ ሪሶርሶቹ እና ፎርማቱ ነው እንጂ አሁን ኖርማሊ ቶስ ማስተርስ እንትን ነው። ቀደም ከመቅዲ ባነሳችሁ ፖይንት ላይ ትንሽ ያልመሰጠኝም ነገር እሱ ነው ላይክ you are not selling a product, you are selling like a format or template or something ምንድነው አንተ መነሻ የሆነ የተወሰነ ስትራክቸር ትሰጣለህ። ከዛ ሰው ደግሞ ያንን ይወስድና የራሱን ኦቨር ላይ አድርጎ መስራት ይችላል። ላይክ አይደለም በኮምፒውተር ተርም እሺ በመኪና ተርም ብንሄድ ላይክ መኪና አንተ you are like BMW ሆነ ግን መኪናውን አይደለም እየሸጥክ ያለው። መጀመሪያ ኢንጂን ዲዛይን ብትሰራ ኢንጂን እየሸጥክ ነው ያለው። ሰዎች ወይም ድርጅቶች ሌሎች ድርጅቶች ወስደው would fit a different body on it, they can make it sport car, they can make it እንትን ግን basically there is like an engine። ስለዚህ ቶስ ማስተርን የምታየው ሴልስ ዩ የተወሰነ ሪሶርስ የተወሰነ ደግሞ ስትራክቸር ነገር ግን the rest is like based on you mostly even from አዲስ አበባ ውስጥ ካሉት ራሱ እርስ በርስ ይለያያሉ። ስለዚህ what you are trying to sell is like መጀመሪያ the basic core function ከሰጥከው በኋላ ስለክ የኔ ምን ዩኒክ ያደርገዋል። ከዛ በኋላ እነዚህ ሰዎች የተወሰነ ስቴፕ ካመኑ ምንድነው የሚያደርጉት they will actually provide አንድ ሰው የሚያምንበት ነገር ላይ even ኮመንት መስጠት አይችልም። it's like he doesn't care መጀመሪያ። ስለዚህ እነዚህ ሰዎችን ካሳመንክ ግን they will tell you honestly that like ምን ሊጎለው እንደሚችል እነዛ ሰዎች 5 ወይም 6 ሰዎች ጋር በስነ ስርዓት ከመተማመን ከደረስክ ራስህ ብቻህን you don't have even to go that much። ምክንያቱም እነዛ ሰዎች ካሳመንካቸው እነሱ ራሱ is like your basic core group of like መንቀሳቀሻ ኢነርጂ ይሆናል ማለት ነው። ስለዚህ እነዛ ግሩፖች then could make it a specific target። የቀደሙ መቅዳ ያለችውን ብረት like triangle structure አይሰራም ነው የሚያለችው። I think እኔ still ይሰራል። word of mouth ላይ ነው triangle structure። እኔ ቶስ ማስተር ያገባሁት like word of mouth ሰማው ዩኒቨርሲቲ ያለው የሆነ ሰማው ኦኬ let me try it አየሁት። ከዛ ጥቅሙ ምንድነው like የኔን ያገኘሁበትን ጥቅም አስታውስ ኦኬ why don't I try it። ስለዚህ መሳተፍ ጀመር። ከዛ ኢቭን ከዛ በኋላ ነው like paid member ያመጣው ማለት ነው። ስለዚህ word of mouth still works። ምንድነው እነዛ ሰዎች ያገኙበትን ጥቅም either it's like ቀደም እንደ ሳራም ብለዋለች ኮንሲስተንሲ ያስፈልጋል። ምክንያቱም እነዛ ሰዎች ለምሳሌ አንድ ሰው ስፖርት ይሰራል ለምንድነው ሁሌ የማይሰራው አይነት ጥያቄ ነው የሚሆነው ማለት ነው። ሰው ስፖርት የሚሰራው ምንድነው ጥቅሙን ያውቀዋል። yes it has like የስፖርት መስራት ለጤንነት ምናምን። ከዛ በኋላ ግን ለምንድነው ኮንሲስተንስሊ የማይሰራው ስትል other things አሉና ይሄ other things like የሆነ ችግር ሲመጣ አባንደል ልታረጋቸው የምትችልባቸው ነገሮች አሉና ስለዚህ እነዚህ ሰዎች they have to value it that ያንተን ክለብ ከሌሎቹ at almost like every time value በላይ ማድረግ አለባቸው ማለት ነው። አለዛ ወደ ሌላ ክለብ ሊሄድ ይችላሉ።
ስለዚህ አሁን ስፖርት ለምንድን ነው ኤቭሪዴይ ማንሰራው? ኦኬ መጀመሪያ የስፖርቱ ጥቅም ቢቀር ጉዳቱ ምናልባት ትንሽ ሊሆን ይችላል። ኦኬ አንደኛው እሱ ነው። ለምሳሌ ኢፍ አይ ቲንክ እዚህ ክለብ ባለመሳተፌ ወይም ፍሪያዳም ቶስት ማስተርስ ዛሬ በመቅረቴ ጥቅም እንደሌለው ካሰብኩ ኦኬ ዛሬ ልቀር እችላለሁ። ኦኬ ሲደጋገም ኢንተርሊ ከክለቡ መውጣት ትችላለህ ማለት ነው። ስለዚህ ሰው ኢቭን መውጣቱ like አንድ ቀን መቅረቱ like should make it feel so huge ምክንያቱም የሆነ ነገር ሚስ እንዳረገ መቆጠር አለበት። አሁን ዩዥዋሊ አንዳንድ ሶሻል ኢቨንቶች የሚሰሩት በዛ ፕሪንሲፕል ነው። is like የነሱ ፕሪንሲፕል እሱ ብቻ ማለት ኮር የሚሰጡት ሰርቪስ ብቻ ሳይሆን like ጓደኞች ስላሉ ሚስ ምታረገው አለ ኢቭን ለፕሮግራሙ ባትሄድ ለጓደኞች ስትል ትሄዳለህ። ስለዚህ it ingrains the feeling of missing out ከሱ አልፎ ከሌላ ጋር ለምሳሌ ቀደም በተነሳው ስፖርቱን ነገር እኔ ለብቻ ብሰራ ኦኬ ችግር የለም ዛሬ ሚስ ባረግ ህይወቴ ላይ የሚጨምረው ነገር የለም። ምናልባት ዛሬ ወርክአውት አለማድረግ ነገ በደንብ ብዙ ስፖርት ላልሰራ እችላለሁ፣ ፑሽ አፕ ብዙ ላልሰራ እችላለሁ ምናምን። ነገር ግን if I have attached ከፍሬንዴ ጋር ከሄድኩ አንደኛ ጓደኛዬን ለማግኘት ስለሄዳለሁ፣ ሁለተኛ ደግሞ like የእሱና የኔ ፕሮግረስ ሊለያይ ይችላል። ዩዥዋሊ እንደዛ ነው። ኢቨን ቶስት ማስተርስ እንትና ሄዶ ኦኬ እንትና አቅርቦ ይሄን ያህል ሌቭል ደርሷል፣ አንደኛ ልዩነት ይኖርሃል። ከዛ ደግሞ አብረህ ኤክስፒሪየንስ የምታረጋቸው ደግሞ ሼርድ የሆኑ ኤክስፒሪየንሶች አር በጣም ግሬት። I tried one time hiking ለብቻ it's like yes I did it. It's like you hit ትሄዳለህ ትመጣለህ ግን the moment is like one of the thing I realized is like shared things great ናቸው። and it's like not only sense of achievement ግን also sense of collaboration even if ሁለታችሁም በግላችሁ ነው የምትሄዱት ግን it's like በጋራ የሰራነው ነገር ብላችሁ እንድታስቡ ይፈጥራል። even if ሁለቱም በጋራ ነው። ለምሳሌ ቶስት ማስተር ላይ ብትለው እኔ የራሴን ሌቭል ፕሮግረስ ማድረግ እችላለሁ አይደል? ግን as a club ስናስበው as a club ፕሮግረስ ማድረጋችን ከጓደኛዬ ጋር ፕሮግረስ ማድረግን is like እንደ ጋራ achievement ስለምንቆጥር አንደኛው እሱ ነገር ነው ማለት ነው። ስለዚህ basically boil down የሚያደርገው ለኔ is two things። አንደኛ ምን ያህል ነው is like how does like people believe መጀመሪያ የተወሰነ ሰዎችን ማሳመን አለበት። ኮር ግሩፕ የምትላቸው እነዛ ሰዎች are not selling your service በቃ እምነቱን ነው የሚሸጡልህ ማለት ነው። እነዛ ሰዎች ከዛ በኋላ ሌሎችን ማሳመን የሚችሉበት ካፓቢሊቲ ይኖራቸዋል፣ ምክንያቱም በአንተ በሰጣቸው ነገር ያምናሉ። ሁለተኛ once you set up a framework is not about like the exact product, it's like the framework. People should be able to adapt. ለምሳሌ እኔ ፍሪያዳም የፈጠርኩት ቶስት ማስተር is like ድርቅ ነው ብዬ is like ሰኞ ነው ማለት አልችልም። ምክንያቱም as a group decide ሲያደርግ ኦኬ ለጋራ አይመቸንም ይሄ የሰጣነው like ቀን ኦኬ ስለዚህ ቀኑ መቀየር ይችላል። ይሄ ሰዓት ልክ አይደለም መቀየር ይችላል። ዋናው ኮር ግሩፕ ፍሬምወርኩ ነው is like የምትሰጠው ሰርቪስ አለ ወይ ደግሞ ቶስት ማስተር አላማው አለ። የቀረው ግን is like more flexible መሆን ይችላል። ለዛ ነው ኢቭን ብር ምናምን ራሱ መምጣት like ቀጥታ መታሰብ የለበትም አይደል? it's like you set up the framework so that people would find a way even to feel the ብር ምናምን ሰዎች ከቶስት ማስተር የሚያገኙት ጥቅም ስላበለጠባቸው ብዬ ነው ማሰብ የሚከፍሉት እንጂ it's like ብር መክፈሉ እነሱን ያሳተፋቸዋል ብዬ አላስብም። it's like money making-ን ሰው ቀደም እንዳልከው ማለት ነው it's like ምትሃት ሰውን አንተ completely ካሳመንከው they will pay you give you their money እንጂ it's not like መጀመሪያ ብር የምናገኝበት መንገድ መፈለግ አለብን አይደለም፣ ኢንቨስተር መፈለግ አለብን አይደለም። ኢንቨስተሩን መጀመሪያ እኔ ኢንቨስተር ብትፈልግ የምትሸጥለት ሰርቪሱን አይደለም ፍሬምወርኩን። አሁን ቶስት ማስተርም እየሸጠ ያለው እሱ ነው፣ ፍሬምወርኩን ነው። የተወሰነ ሪሶርስ አለ፣ የተወሰነ ስትራክቸር አለ፣ እሱ ነው የሚሰጠው። ሌላ ምንም የሚሰጠው ነገር የለም። they don't give you product, they don't give you a place to መሰብሰብ ስም ይሰጠዋል is like ፍሬምወርክ ይሰጠዋል። ግን ቦታውን ራስህ አመቻችተህ ራስህ ብር ከፍለህ ራስህ ለነሱ like ፕሮሞት አድርገህ ነው፣ ፕራክቲካሊ ፕሮሞሽን ነው ራስህ። ስለዚህ እነሱ ያሳመኑት ያንን ፐርፐዙን ነው፣ አላማውን ካሳመኑ
አንተ you would take that framework, you can adapt it to whatever you need. ግን መጀመሪያ ላይ የቶስት ማስተር የሚሰራው ለእኔ is like አላማው ነው it's like discussion ምናምኑ የእንቱንም የሮትራክትም እንደዛ የሚሰራበት አላማው እንደዛ መሰለኝ። ስለዚህ ለእኔ is like መጀመሪያ is like ሰዎች definitely at least initial set of people would have to like bind ሐሳቡ በደንብ መግባት አለበት። ኢቨን እኛም ጋር ትዝ ይልህ ከሆነ በቶስት ማስተር ሆነ በተለያዩ ነገሮች ስታስብ there should be like a core group ካመነበት ኢቨን አንተ የተወሰነ ጊዜ በኋላ ብታው እሱ አምኖ አንተ መተካት የሚችል ሰው መሆን አለበት። እሱ ኢቨን አንተ ብትወጣ ያንን ነገር ጀምረ ለተወሰነ ጊዜ ራን አድርገው some people would pick up and continue በአላማው ከታመነ ማለት ነው። you don't have to be even there ምክንያቱም ሰው ለሰውዮቹ like core group ወይም የተወሰኑ set of people በደንብ ካመኑበት is like the idea is beyond you, that's the whole purpose. አይዲያው ካንተ በላይ እንዲሆን ማድረግ መቻል ነው like የእንትኑ አላማ ወይም ጥቅሙ or people ካንተ ከሰርቪሱ የሚያገኙበት satisfaction ካንተ በላይ ከሆነ is like you don't even to be need to be there like ስለዚህ አንተ እኔ በደንብ ቶስት ማስተር ጥሩ ነው ብዬ ካሰብክ እኔ ሳልኖር ቶስት ማስተሩ ራን ማድረግ ይችላል። ምክንያቱም ኦኬ there is framework ሁለተኛ ደግሞ የሚያምኑበት ሰዎች አሉ። እነዚህ የሚያምኑበት ሰዎች ራሱ ሌላ ቦታ ሲሄዱ ይሄንን እምነታቸውን ይዘው ነው ሌላ ቦታ የሚሄዱት። even ለፍጠር ካሉ ደግሞ የራሳቸው ፍሬምወርክ አለ there is a framework። ስለዚህ it's not about money, it's not about like investors, it's like really you have to make people believe that's like core purpose. ከዛ በኋላ you set up a framework, anybody የሆነ ነገር የሚያገኝበትን ፍሬምወርክ ካመቻቻለት that's like the whole purpose of አሁን የመጡት subscription based companies አይደል? Uber have zero taxis or cabs and it has like the biggest taxi calling application now. Facebook is the largest like content sharing product, it has no single content. Udemy is like the largest educational site or Coursera and stuff, so like they have no zero teachers. ምንድነው ሁሉንም ያገናኛቸው ምንድነው it's like a platform or service that connects two people. ከዛ በኋላ ሰው እኮ ነው like ራሱ ትራንዚሽኑ የሚሰራው ማለት ነው። there is like somebody ይሄ ትምህርት ጠቃሚ ነው ብሎ ወደ አንተ ፕላትፎርም ይመጣል። ከተማረበትና ካመነበት በኋላ even ትራንዚሽን አድርጎ አስተማሪ ይሆናል። ስለዚህ ቶስት ማስተር የነበረው እንደዛ ነው። like መጀመሪያ በነገሩ ታይዋለ ኤክስፖዝድ ትሆናለህ። that's like if you believe in it then you will be toast master and you will be mentor for others. I think እሷም ቅድም ሳራም ገልጸዋለች። የመጀመሪያ ኢንተራክት ልትሆን ትችላለህ ካመንክበት ነው you will transition to rotract ከዛ እነሱ ኢንተራክቶች ምናምን that's why like አንተ ከመሳተፍ አልፈ ጭራሽ ወደ ሌላ አንድ ስቴፕ ፑሽ የምታደርገው is like about believing እንጂ ኢንተራክት ላይ መውጣት ትችላለህ። ቶስት ማስተር 2 ሴሽን ሄደ መቅረት ትችላለህ። ግን the point is እኔ ካመንኩበት ጭራሽ ጓደኞቼ መሰበሰበው እኔ ነኝ። even ሌላ ቦታ ሄጄ ከዜሮ የሚጀምረው በቶስት ማስተር እና በሮትራክት አላማ ካመንኩ ነው። ብዙ አወራሁ መሰለኝ። ቴንክ ዩ ቻው። ሁላችሁም እንድታውቁ የምፈልገው በዳም ብዙ አወራ ብለን እንዳላስቆምን ያው ሁሉም ምስክር ነው ብዬ አስባለሁ። በፈቃዱ ጨርሶ ንግግሩን ያቆመው ብራዳ በጣም እናመሰግናለን። በጣም ዲቴይል ለሆነ ማብራሪያና መቅዲ ላነሳችሁ ነገር ዲፌንስ እና በጣም አሪፍ ነበር። መቅዲ ፖይንት አላት ብዬ አስባለሁ። ነው ደግሞ በኋላ እንጠቅሳቸዋለን። ስለዚህ ያው ለኔም ትንሽ ጊዜ ስጡኝና ትንሽ ለተንፈስ እና ላወራው ነገር ያለው እሺ አብዛኞቻችሁ ጠቅሳችሁታልና ከሁሉም እየኮረጅኩ ነበር ብዙ ፖይንቶችን እና ትንሽ አሳጥሬ ላቅርበው ነገር እና ሁሉ ጊዜ ለምሳሌ የሆነ ኮሚኒቲ ለማሳደግ ከፈለክ ቶስት ማስተር ሊሆን ይችላል ሮታሪ ኦር ማንኛውም ግሩፕ ኮሚኒቲ አንደኛ ፐርፐዝ ሊኖር ሼር የምናደርገው ፐርፐዝ ሊኖር ይገባል። ማለት መጀመሪያ ቫልዩ ክሬት ከማድረግ ወይ ቫልዩ ሳይሆን ራሱን ሰስቴን እንዲያደርግ ይሄ
ገንዘብ ወይ የሚለውን ነገር ከማስገባታችን በፊት ኮመን የሚያደርግ የሆነ ቫልዩ ሊኖረው ይገባል እና ያ ቫልዩ ደግሞ እንትን ያስፈልጋል የሆነ አብሮ እንትኑ ያ ኮሚኒቲ እንዲቀጥል ወይ ደግሞ ያ ኮሚኒቲ እንዲያድግ ከተፈለገ እያንዳንዱ ሜምበር ማለት ያው አንድ ብቻውን ሊሆን አይችልም ምክንያቱም ሜምበር ያስፈልጋል በሁሉም የተጠቀሰው ምንድነው ሜምበር ያስፈልጋል ያ ሜምበር ያስፈልጋል ግን ከዛ በኋላ ሜምበሮች ተሰብስበው ምንድነው የምናደርጋቸው አንደኛው ጥያቄ የሚሆነው ሁሉ ጊዜ የሚያስፈልገው ነገር ብዬ የማምነው በአብዛኞቻችን የተጠቀሰው አውቶኖሚ ነው ማለት የዛ ኮሚኒቲ አባል መሆን ብቻ ሳይሆን ፉል ኮንትሮል ያስፈልጋል በዛ ኮሚኒቲ ለምሳሌ አብሮ ማደግ መቻል አለበት ስለዚህ ከታች አንስተው አብሮ ማሳደግ መቻል አለባቸው ያ ፉል አውቶኖሚ ይሰጣቸዋል ከዛ ያን አውቶኖሚ ከያዙ በኋላ ወይ ደግሞ እሱ ብቻ ሳይሆን አንድ ክለብ ውስጥ ገብተው ከዛ ተመልሰው መውጣት የሚችሉበት የፈለጉትን ነገር መወሰን የሚችሉበት የሆነ ክፍት የሆነ ፕላትፎርም ያስፈልጋቸዋል የፈለጉትን ነገር መማር ማሳደግ የሚችሉበት ነገር ያስፈልጋቸዋል ከዛ በኋላ ያንን እድገታቸውን ፕሮግረሳቸውን ማየት መቻል አለባቸው እና በምን መቀመጥ አለበት ማለት ኤሴንስ ኦፍ ማስተሪ የሚባል ነገር አለ እና ያንን ማሳየት መቻል አለበት ያ ፕላትፎርም ያምናለሁ እሱ ምንድነው በአብዛኞቻችን እየተጠቀሰ ነበር አቺቭመንት የሚለው ነገር አለ ቅድም ፍሬም አብዝቶ ሲያነሱ የነበረው ነበረ አንድ ጓደኛዬ የኛን ሌቭል ደርሶ ሶስት ማስተር ላይ የተለመደው አንድ ፕራክቲስ አለ ሌቭል አለው ሁሉ ሰው ባቀረበው መጠን ወይ ደግሞ ብዙም ዲቴል አላውቅም ግን ያው ባለው ኤክስፒሪየንስ መጠን የሚሰጡት ሌቭል አለ የራሱ ሊደርስበት ያቀደው የሆነ ፖይንት አለ እና እዛ ብራንች ተቀምጦ ትራክ ማድረግ ይችላል እሱ ያለበትን ፕሮግረስ እና ያንን ማስተር ማየት መቻል አለበት ያምናል ስለዚህ ሶስቱም ማሟላት ከቻለን ፐርፐዝ ካለው አውቶኖሚ ካለው እና ማስተሪ ካለው አይ ቲንክ የሆነ ያንን የተሟላ ኤክስፒሪየንስ ብለን ባንለውም ግን ያን ኤክስፒሪየንስ ማግኘት ይችላል ብዬ አምናለሁ ግን ከዛ ውጪ ስለ ኢንጌጅመንት ቅድም ስታወራ እየሰማት ነበር እንዴት የሆነ ኢንጌጂንግ የሆነ ሉፕ ውስጥ ማስቀመጥ ይቻላል ሰው የሚለው ነገር ነው እሱን ዲቴል ካወራ ነው ኦክታሊሲስ የሚለውን የዩካይቹ አንድ ፍሬምወርክ አለ እሱን ሼር አደረጋችሁና አንድ ላይ ያየን ብናወራበት ያምናል ይታያል እሺ እዚህ ያለው እንደምታዩት አንድ ቁጥር ላይ ካያችሁት ሚኒንግ ቅድም እንዳወራው ነው ፐርፐዝ የሚባለውን ነገር ያስፈልገዋል አንድ ሰው የሆነ ነገር ለመከተል ከፈለገ ከዛ ውጪ ሁለተኛው አኮምፕሊሽመንት የምንላቸው ቅድም ማስተሪ ያለው ወይ ደግሞ ያለበትን ደረጃ ፕሮግረስ ትራክ ማድረግ የሚችልበት የሆነ ፕላትፎርም ያስፈልገዋል ያኛው አንደኛው ነገር ነው ሶስተኛ ያለው ኢምፓወርመንት ማለት ያንን በማድረጉ እዛ ሌቭል ላይ በመድረሱ በፊት ከነበረው ምን አግኝቷል የሚለውን ነገር ማየት መቻል አለበት ለምሳሌ ቀላል ኤግዛምፕል ጌሞች ለማየት እንችላለን ጌሞች ላይ ያው ሚኒንግ የምትለው አፓርት በጣም አነስተኛ ነው ጌም ላይ ምክንያቱም ሪያሊስቲክ አይደለም ምክንያቱም ጌም ነው አርቲፊሻል ወርልድ ነው ግን አኮምፕሊሽመንቱ ጋር ስንመጣ አኮምፕሊሽመንቱ መታየት ባር አለ ወይ ደግሞ ሌቭል 1 ሌቭል 2 ሌቭል 3 እያለ ነው ከሌቭል 0 ጀምሮ የምናይበት እሱን ትራክ የምናደርገው በሌቭል ራሳችንን ትራክ እናደርጋለን ከዛ በኋላ ግን ሌቭሎች ከፍ ባለ ቁጥር አርመሮች የምንለብሳቸው አርመሮች ቱልኪቶች ፐርኮች ነገር እየጨመሩልን ይመጣሉ ያማት ጌሙን በማስተሪው ደግሞ ባገኘነው ሌቭል መሰረት የሚሰጠን የኢምፓወርመንት ሴንስ ነው ከዛ ውጪ ኦነርሺፕ የምንለው ኦነርሺፕ ለምሳሌ ቅድም ሲነሳ ነበር ሮሎች ብለው ተጠቅሷል አሁን ሳይቶስ ማስተር ላይ ሮሎች አሉ ይሄ ኤምቪፒ ምንድነው በጣም እንትን ነው ብዙ ነገር ነው ሳይቶስ ማስተር ሴሽን ሮሎች ኖ የሰዎች ሮል ፕሬዚደንት ሴክሬታሪ ምናምን እያሉ እና ደግሞ እነሱ ነገሮች አሉ አቫተርስ ብለን የምናስቀምጣቸው አሉ እና እነሱ አንደኛው የሴንስ ኦፍ ኦነርሺፕ ማለት ለምሳሌ አንድ በፕሬዚዳንት ደረጃ የተቀመጠ ለዛ ፕላትፎርም ኦነር ነኝ ብሎ ነው የሚያምነው ስለዚህ ሮል ይኖረዋል ሮሉ ደግሞ ሪስፖንሲቢሊቲ እንዲያገኝ ያደርጋል እሱ ደግሞ ሴንስ ኦፍ ኦነርሺፕ አንድ ላይ የዝክሬት ያደርጋል ማለት ነው
ሶሻል ኢንፍሉዌንስ አሁን በማህበረሰቡ ደረጃ እሱ ነው ትልቁ ፖይንት ብዬ ማለት ነው እውነቱን ለመናገር። ምክንያቱም እንደ ድርጅት እንደ ኮሚኒቲ አንድ ኮሚኒቲ ሲያደርግ ወይ ደግሞ አንድ ሜምበር አንድ የሆነ ፕላትፎርም ሲቀላቀል በማህበረሰቡ የሆነ ነገር ያመጣው እድገት የሆነ ኢንፍሉዌንስ ሲያሳይ ማወቅ መቻል አለበት። ለምሳሌ ይህንን ነገር ምን ላይ ማየት እንችላለን? እንደ ኤግዛምፕል ለምሳሌ ፔጆችን የፌስቡክ ፔጆችን ማየት እንችላለን፣ ወይ ደግሞ የፌስቡክ ግሩፖችን ማየት እንችላለን። እነዛ ክሬተሮች ወይ ደግሞ ብዙ ፎሎወር ያላቸው ሰዎች ሶሻል ኢንፍሉዌንሳቸው ከፍተኛ ነው ማለት ያው ብዙ ሰዎችን ኢንፍሉዌንስ ማድረግ ይችላሉ፣ ፖዚቲቭሊ ኔጌቲቭሊ ማለት ነው። ስለዚህ ያ ፕላትፎርም ሶሻል ኢንፍሉዌንስ ላይ ተጽዕኖ ማሳደር የሚችሉ ሰዎችን እንትን ማድረግ ከቻለ ወይ ደግሞ ኤክስፖዠሩ ወደ ማህበረሰቡ ከፍ ማድረግ ከቻለ ቅድም በማን ነው ሲነሳ በመቅዲ መሰለኝ ሮታሪ ቶስማስተር ኦፍ ኬንያ አለ የኡጋንዳ ምናምን እንዳለው ለምሳሌ መተሻማ ቢሆን መተሻማ ኬንያ ኡጋንዳ እያለ ሲል ኤክስፖዠሩ ከፍተኛ ቢሆን ሶሻል ኢንፍሉዌንሱ በኢትዮጵያ ደረጃ የዚህ ማህበር አባል የሆነ በአፍሪካ ደረጃ የሆነ ኤክስፖዠር ይኖራል ማለት ነው። ልክ ሌላም ሀገር እንዳለው ቫይስ ቨርሳ ማለት ነው። ከዛ ውጭ ስካርሲቲ የሚለውን ነገር መጨመር ይቻላል ማለት ነው። አንድ ሜምበር ሲቀላቀል ለምሳሌ የሆነ አቺቭመንት ቅድም የጠቀስነው አኮምፕሊሽመንት ብለን ያስቀመጥነው ወይ አቺቭ ለማድረግ የፈለገውን ነገር በ6 ወር ማድረግ ካልቻለ ሪሲት ይደረጋል። እንደ አዲስ ትጀምራለህ ከ6 ወር በኋላ ብለን ብናስቀምጥለት ያንን ሌቭሉን በዛ ጊዜ ውስጥ ለመጣር ይሞክራል እና ደግሞ ያ ትሪገር ከኋላ ያለው ስካርስ የሆነው ሪሶርስ ያ ጊዜ የምንለው ትሪገር ቶሎ አኮምፕሊሽ እንዲያደርግ ይረዳዋል ማለት ነው። ሌላኛው አንፕሬዲክታቢሊቲ አለ። እሱ ብዙ ጊዜ እሱን ማየት የምንችልበት ዘ ቮይስ ወይ ደግሞ አሜሪካን ጋት ታለንትን ካያችሁት ያ ኤክስፒሪየንስ ውስጥ የሆነ አንድ ዘ ጎልደን ባዝ የምትባልበትን አለች እና ዘ ጎልደን ባዝ የምትባልበትን ምንድነው ትልቁ ስራ እንደ ማንኛውም ፕሮግራም ሊያልፍ ለምሳሌ ኢትዮጵያን አይደል ማለት ምንለው አለ እኛ ሀገር ያለው ወይ ባላገሩ ታያችሁ እዛ ፕሮግራም ላይ ያለው ሰዎች ይገባሉ ይዘፍናሉ፣ ከዛ ኮሜንት ይሰጣቸዋል፣ ከዛ ይወጣሉ፣ ይገባሉ ይዘፍናሉ፣ ኮሜንት ይሰጣቸዋል፣ ይወጣሉ። ከዛ በኋላ ካርዶቹ አሉ። እሱ ትንሽ የሆነ አንፕሬዲክታቢሊቲ ነው ያለ ይጨምራል። ግን ጎልደን ባዝ ወይ ደግሞ አሜሪካን ጋት ታለንት ያለው የሰዎችን ቀጥታ ወደ ኳሊፊኬሽን ስቴጅ ነው የሚያስገባቸው ወደ ፋይናል ስቴጅ ላይ የሚያስገባቸው ያቺ በተን አለች። ያ እንዳለ ኤክስፒሪየንሱ ያ ከላይ ሲወርድ ያለው የሰዎች ጩኸት ምናምን ነገር የህዝቡ ደስታ የአንፕሬዲክታብል የሆነ ሞመንቶች የሰዎችን ኤንጌጅመንት ይጨምራሉ ተብሎ የሚታሰቡ ነገሮች ናቸው። እነሱ እነዚህን መጥቀስና ይህንን ማሟላት ከቻለ ፕላስ አቮይዳንስ እሱም አሪፍ ነው። ብዙ ጊዜ ያገኘነው ሌቭል የምናጣበት የሆነ መንገድ ሲኖር ነው አቮይዳንስ የምንለው ፓርት ነው። ለምሳሌ አንድ የማህበሩ አባል ወይ ኮሚኒቲው አባል ለ6 ወር ኮሚትድ ሆኖ ከተሳተፈ በኋላ ለቀጣይ 4 ወር የማይሳተፍ ከሆነ የነበረበት ሌቭል የሚያጣ ከሆነ ሎስ ካለው እሱን አቮይዳንስ ክሬት ካደረገ የሆነ የሚያጣው ነገር ስላለ ፕሮግራሙን ላለመቅረት እና ደግሞ እንዳለ ጠቅላላ ያሉትን እርስ በርስ የተያዙ ነገሮችን ለምሳሌ በሶሻል ኢንፍሉዌንሱ፣ አኮምፕሊሽመንቱ፣ ኢምፓወርመንቱ፣ ኦነርሺፕ እያንዳንዱን ነገር ላለማጣት ሲል ግዛ ፕላትፎርም ውስጥ ይቀጥላል ማለት ነው። ከዛ በኋላ አይ ቲንክ እንትኑ ይሄን ይመስለኛል ማለት የነቶስ ማስተር ምናምን ነገር እንዲቀጥሉና የዚያ ሜምበር እንዲኖራቸው ያደረገው። ግን ከዛ ውጭ ይህንን ነገር ለምሳሌ አሁን የነሱ ያሳኩትን ነገር ካሰብነው በ100 ዓመት ወይ ከ100 ዓመት በላይ ፈጅቶባቸው ሊሆን ይችላል። ግን አሁን እኛ እንዴት እናድርገው ወይ ደግሞ በምን አይነት መልኩ እንቀይራለን ከተባለ ይህን አሁን የጠቀስናቸውን ስትራክቸሮች በሙሉ ተጠቅመን ከዛ በኋላ ፕላስ ቅድም ሲናገር የነበረውን በፍሬ ስኬላቢሊቲ ማለት አንድ ሰው ሲኖር ከዛ በኋላ ያ ፕላትፎርም መጀመሪያ ፕሮግራሙን ከመሰረተ ውጪ ወይ ፓዮኒር ከሚባሉ ሰዎች እነሱ እንኳን ባይኖሩ መቀጠል መቻል አለበት እና ያ ስኬላቢሊቲ ወይ ደግሞ ቅድም እንዳለው ሴንስ ኦፍ ኦነርሺፕ ተጠናክሮ ራሳቸው መቀጠል የሚችሉበት ፕላትፎርም ከሆነ አንደኛው እሱ ነው።
ምክንያቱም እነሱ ሰዎች መኖር ወይ ደግሞ ዋና ተብሎ የተጠቀሱ ሰዎች መኖር አለመኖራቸው አስፈላጊ ባይሆን እንኳን ማንም ሰው የሚመራው ከሆነ ፕሮግራሙን የተለያየ አካባቢ ላይ መመስረት ይቻላል ብዬ አስባለሁ። ያ ደግሞ አክሰሲቢሊቲውን ከፍ ያደርገዋል ማለት ነው። የትኛውም አካባቢ ይህን ፕሮግራም አይተው መቶሻ የሚባለው ነገር ወይ ስሙን ቀይረው እንኳን ሊጀምሩት ይችላሉ። ፕሮግራሙ ግዴታ ሰዎች አያስፈልጉም በዛ ቦታ ላይ። ተደራሽነቱ ትልቅ ዋጋ አለው ብዬ አስባለሁ። ለተደራሽነቱ ደግሞ ታርጌት የምናደርገው ኦዲየንስን መምረጥ ያስፈልጋል። ቅድም በፍሬዳ መሰለኝ ይህም ሲነሳ የነበረው በመቅዲም የሆነ ያልተነስቶ ነበረ። ለምሳሌ ስለ ስነ ጥበብ ነው ስነ ስዕል ያለው እንትን ግሩፕ ካለ እነሱን ማግኘት ከሆነ ታርጌታችን ስለነሱ የሆነ መጥቀስ ያለብን ነገር አለ ወይ ደግሞ እነሱን ታርጌት ያደረግንበት ወይ ደግሞ ፕላትፎርሙ ከዛ ነገር ክፍት ሆኖ እነሱን መጋበዝ መቻል አለበት። ከዛ ያ ተመሳሳይ ባዶ የሆነ ቀፎ ፕላትፎርም እነሱንም እዛ ውስጥ አስገብቶ እንትን ማሳተፍ መቻል አለበት። የዚህ ያህል ሰፊ መሆን አለበት። ዲጂታል ፕሬዘንስ እሱንም ማሰብ ይቻላል። ምክንያቱም አሁን ጊዜው የግሎባላይዜሽን የኢንተርኔት ጊዜ ነው። ኦልሞስት የዲጂታላይዜሽንን ጊዜውን አልፈን አይ ቲንክ ወደ ትራንስፎርሜሽን ላይ ነው ያለው። ኦልሞስት ዳታ ተሰብስቦ አልቋል። እሱን አናላይዝ እያደረግን ነው ያለው። ስለዚህ ኦልሞስት አብዛኛው ማህበረሰብ ዲጂታል ላይ ማግኘት የሚቻል ነው እና ለኮንቴንት ነው ከዛ በኋላ የሚያሳስበን ነገር ማለት ኮንቴንቱ አዳልት ኮንቴንት ሊሆን ይችላል፣ ከማይነር ኮንቴንት ሊሆን ይችላሉ። እነሱን አስበው በተለያየ ስቲል አሁንም እያወራ ያለው ግልጽ ሊሆናችሁ ፕላትፎርሙ እንደዛ የዚህና ፍሌክሲቢሊቲ ሊኖረው ይገባል ነው እና እነዚህ ነገሮች ማካተት ከተቻለ ያ በአጭር ጊዜ ውስጥ ብዙ ሚሊዮን ሜምበሮችን ማምጣት ይቻላል ብዬ አስባለሁ። ይህን ይመስላል። ወደ ራስ ልመልሰው እና በጣም እናመሰግናለን ያሬድ ስለጠቀስከው ሀሳብ። ዳግማዊ በጣም ዝም ብላል፣ ዝምታ በዛብህ። እስኪ የሆነ ነገር በለን። ብዙ ነገር ኩክ እያደረክ ይመስለናል። One of the best sessions ማለት እችላለሁ። Like I really enjoyed the different observations coming from all over the place and ያወራን ያለ ነው ቲዮሬቲካል የሆኑ ነገሮች ሳይሆን ሁለት ነገር ነው actually ወደድኩት። አንደኛ የምናወራው ስለ actual ስላለንበት circumstance ነው የምናወራው እና ሁለተኛ በጣም የወደድኩበት ሁላችንም ሁሌ ይጠይቃሉ። ለይገርመኛ እኔ ለምሳሌ ቶስማስተር ጆይን ያደረኩበት ፐርፐዝ ከብዙ ሰዎች ፐርፐዝ ጋር ይለያያል። I wanted ከዚህ በፊትም ተናግሬዋለሁ። ቶስማስተርን ጆይን ያደረኩት ይሄ ከምንድን ይባለው ከመጋረጃ ጀርባ ወይም ላይክ ቢሃይንድ ዘ ከርቴን ያለውን ስርዓት ማየት በጣም ስለምወድ ነበርና በሚያስቅ ሁኔታ እኔ ቶስማስተርን ጆይን ካደረኩ አይ ቲንክ ከ3 ዓመት ነው ምናምን በኋላ ቶስማስተር እንዳለ ፍሬምወርኩን ቀየረና that was the best moment for me. Like I was seeing plus systems and I was seeing why it was changed. Like now I was not seeing it like in the member ሳይሆን I was seeing it as like a game thinker, like in the profession ያየሁት የነበረው like I've seen the whole thing transform past to master ሲያስተካክሉት ምናምን ለምን እንዳቀየሩት በጣም ክሊር የሆነና በጣም ደስ የሚል ፐርሰን like ቀደም ስናወራ የነበረው ኮንቴክስት ጋር በተያያዘ ለምን ሰው አይመቸውና የሚለው ያም ፕሮሰስ አድርገውት አሁን ብታዩት the whole pathway manual የሚባለው አዲሱ pathway manual ብትሉት it's purely gamified የሆነ ፕሮሰስ ነው። like ማለት from the beginning to the end ያለው ነገር it's purely gamified ሆኖ it's ገና አስታውት ያስታውቃል። like especially game thinking ላይ ሰራ ሰው ሲያዩ automatically it actually makes sense on a lot of level የራሱ ሳይድ ኢፌክቶች ቢኖሩትም ማለት ነው። እና ዛሬ ብዙ ጊዜ ሰዎች like always ፕሮዳክት ይቀናናል እና ፕሮዳክቶችን ማየት ይቀናናል። like አሁን ቶስማስተርን በቶስማስተር ሲስተም ውስጥ ሆነን መንቀሳቀስ ብዙ ሰዎች አያለው ማለት ቶስማስተር ላይ ለምሳሌ ሮል ካለ ሮሉን ቀጥረጥ አድርገህ ማስኬድ ምናምን ይመቻል ሲሰሩም ሰዎች አያለው። ግን ብዙ ጊዜ የሚገርመው ሲስተሙን ግን ከውጭ ሆነው ማየት ቢችሉ ብዬ ሁሌ ይመኛል። ማለት በጣም ኮሚትድ የሆኑ ሜምበሮች አሉ፣ በጣም ኮሚትድ የሆኑ ቢኦዲ ሜምበሮች አሉ፣ ላይክ ኤሪያ ሌቭል ዲቪዥን ሌቭል ሄድ የሚያደርጉ ሰዎች አሉ እና I wonder if they see the system as a system rather than just be in the system እና
የዛሬውም ሴሽን እሱን እንድናየው ነው ማለት ላይክ ይሆናል ሲስተሙን ውጭ ሆነን እንድናየው ማለት ነው ከወጣ ብለን እንድናየውና ይሄ ሁሉም ሰው ሰማ ፕሮቮክ አድርገን ሁሉም ሪፍሌክት ማድረጉ ደስ ይላል ከዛ ደግሞ ያሬዱ በጣም አመሰግን ፈልጋለሁ like you actually went us through it was በጣም ደስ የሚል ነገር ነው how you connected it with the game thinking ጋር ያስከው ግን የተወሰኑ couple of pointers ለማለት እና የሆነ ነገር ማሳየት ፈልጋለሁ አንደኛ ትናንትና I think ቶስማስተር ላይ የጠየቁት ጥያቄ ነበር ሰላመት ባል ተጠይቄ ነበርና normally ክለቦች or like whatever I kind of communityዎች on religion ብንለው ቶስማስተር it's just a bundle of rituals በሪቹዋሎች የተጠቀለለ ቫልዩዎችን በሪቹዋል ተጠቅልለው ፕሬዘንት የሚያደርጉ they are like more or less gaming system ናቸው ልክ ጌም ላይ እንደምናገኘው የሆነ ማሪዮ ላይ ወደፊት ማንቀስ እንጋደል ምናምን ማድረግ ያለበት ሪቹዋሎች እንዳሉት ምን መደረግ እንዳለበት ቀስ መሳብ አለ ምናምን እንደሚባለው ወደ ኮሚኒቲም ወደ ሪል ላይፋችን ስንመጣ if we actually observe our day to day lives አብዛኛው ኢንተራክሽኖቻችን በሪቹዋሎች ውስጥ የተጠቀለለ ቫልዩዎችን የምናይበት ነው እና it really fascinates you ለምሳሌ ከሁድለት ኪሩቤል ሰርግ ነበረው እና ሱፍ አድርጎ ሄዷል like what if you look at this ritual ብቻ ገንጠላችሁ ብታዩት there is this okay ሱፍ ለፎርማሊቲ መደረግ አለበት እና እንደ ሂዩማኒቲ በጣም የሚገርመው ካራክተራችን we can fool ourselves like to think by like we accept rituals and we actually let them fool us እና like just that we like ድሮ ተዝካላችሁ የአባባ ገብረሃና ድግስ ተጠርተው ኖርማሊ በተቶ ለብሰው ሄዱና ማንንም አላስገባላችሁ ከዛ አበሻ ልብስ ለብሰው ሄደው አስገባቸውና ምግቡን ልብሳቸውን ቀቡ ምናምን ትዝ ይላችኋል የተረተረ that's our civilization our own like even by definition civilization is defined by like commonly agreed upon rituals that everyone accepts and decides to follow through ያለ ሪቹዋሎቻችን we become like really primitive የሆኑ ሰዎች ነው ማለት ስለዚህ ቀን ተቀን የምናደርጋቸውን ይሄ ማህበረሰባዊ ህጎች ኖርሞች ብታያቸው it's a huge game designed by humanity በእኛ great በፎርፋደሮቻችን ዲዛይን የተደረገ ትልቅ የጌሚንግ ሲስተም ውስጥ ነው ያለነው ይሄ ማወቃችን አይ ቲንክ በብዙ ነገሩ ይጠቅመናል ብዬ አስባለሁ አንደኛ ጌም ከሆነ አቅለን መጫወት እንችላለን we can play the parts ለምሳሌ ብዙ ሰዎችን ያጋጥሙናል አይደል እኔ ሱፍ አልወድም እኔ እንትን አልወድም እኔ ሂል አልወድም ምናምን የሚሉ ሰዎች እናያለንና እንደዚህ ሰዎች ዩዥዋሊ ስናያቸው ዳር የሲስተሙ ውስጥ ሲስተሙ የሚጫወትባቸው ሰዎች ናቸው በሲስተሙ የሚጫወቱ ሰዎች ሳይሆኑ they let the system play them and they could have been so like arif gamer መሆን ይችላል ነበር ግን they decided to be like purely exactly like ኮካ ውጭ ያልጠጣም it's honestly speaking that's what we are like we have created this our parents and our forefathers created systems of game play we play through them and one thing ደግሞ አንደኛ ሶስት ሌቭል ብለን ብናስብ እንችላለን አንደኛ በጣም ከወረደ like እንዳልነው we let the system play us so that's like the basic foundation if we are like if we are wiser enough we can play the system like we can really manipulate the system to go like to do እንዳልኩት አሁን የሆነ ፎርማሊዜሽን ላይ ሶፋ አድርገን በመሄድ we can play the system ወይ ሰዎችን ፉል ማድረግ እንችላለን ሰዎች ማለት we can play the system and if we are really wise enough we can create our own systems meaning we can completely create new norms and new rituals and what these people did like የሮትራክት ፈጣሪ ወይ የሮተሪ የጀመረው ሰው or ቶስማስተርን የጀመረው ሰው or Facebook ምናምን አሁን ነው በጣም የግሮዝ ሃኪንግ ያነሰ ኢማጂን አስቡት it took Christianity 2000 ዓመት to have like 4 billion followers it took Toastmaster and Rotary like 100 years to have like 1 million followers it took Facebook 10 years to have 1 billion followers that's completely የሆነ hack ማለት that's the ultimate hacking ስናወራ ማለት ነው እና how ስንል ይሄ የድሮ የነበረውን ይሄ በሪቹዋል like የድሮ ሰዎች የገባቸው ነገር አሁን ባለው በሳይንስ አገዙትና they hacked it like gross hacking ማለት ያ ነው
purely thinking about growth እና ያንን growth as fast as possible ማምጣት መቻል ማለት ነው ስለዚህ ሺህ ዓመታት የሚፈጀውን ነገር ሳይንስና ቴክኒኮችን የሰውን ጭንቅላት በመረዳት በ10 ዓመት ውስጥ አቺቭ ማድረግ ማለት ነው that's growth hacking ስለዚህ I don't have to give you like a textbook definition for it. This is exactly what it is so when you context whatever philosophy that we have or like we have like in the community ኛ ራሱ in the community ያለ whether it's ጨዋታ ወቂ ጨዋታ ኮን መቶ ሻማ or ካዛ games whatever we are creating ይሄን ነገር within short amount of time tremendously disrupt አድርገን if we can have like ቅድም ሳሪ ስትል ነበር 80 million ማሰብ maybe it might be not the ideal scene but actually that's what growth hacking is about like that's really about creating systems and completely disrupting the situation so አሁን በዚህ I think now what we're talking about we can create a new system ነው ያወራን ያለው a system of play in real life like not we're not making games anymore now actually we're actually like creating like lifestyles that's what we mean by like growth hacking we're creating a new way of living ስለዚህ ለምሳሌ እኛ ቤት በጣም ቀላል የሆኑ ነገሮች ማየት ይችላል እዛው ቦርዱ ላይ የሆነ ሰው ቢያሳየው we create this rituals as curse እንትን ብለን we created የሆነ system we have another system like high score ምናስቀምጥበት like we always create this tiny systems that actually influence us on a lot of levels now think of this system on a larger scale like on a scale of like or on a scale of like or a scale of every language now that's we're doing like honestly we were talking about this right when in system after ምን ያህል እንዳንሳደብ ነገር we were discussing this point now we should not only talk about it so I don't know 10 million ወጣት or 40 million ወጣት and that is possible like one there is no such thing that holds us back የስኪልና የሪሶርስ ምናምን ጉዳዮች ካልሆነ በስተቀር there is nothing that can hold us back from creating these rituals and make them the new norm ስለዚህ after 40 years የሆነ ልጅ መንገድ ላይ ይሄደ shit ብሎ የሆነ ሲስተም automatically no that's a curse word you are like credit social credit ላይ የሆነ 50% ቀንሷል የሚል ሲስተም እንዳይኖር የሚያደርገው ምንም አይነት ነገር የለም if it's designed and planned መጀመሪያ ይሄን ከማለት በፊት are we on the same page like that would make sense yeah like እስካሁን ያለው you can oppose you can like you can add on top of it you can complement on it or you can like conflict it like because ከመቀጠላችን በፊት like delay እንትን so ያሰማናል እዚህ ያለ ከደረሰን በኋላ ማለት ነው እሺ and point ጨምር please so the thing about systems is ብዙ ጊዜ ውስጣቸው ከመኖራቸው የተነሳ እንድረሳዋለን የሆነ ሰዓት ሰው ክሬት እንዳደረገው I think ብዙ ጊዜ ይሄን ነገር ዲስከስ አድርገናል so የሆነ ሰው ክሬት እንዳደረገው ስለምንረሳው we think it's like the ultimate thing like ይሄ ነው ወይ ደግሞ ከዛ ውጪ ሌላ ነገር አለ ወይ በሌላ ነገር መንገድ ነገሮች መሄድ ይችላሉ የሚለውን ነገር completely እንረሳዋለን usually so ultimately የመቶ ሻማም ሆነ or የጨዋታ ኮን if it becomes a lifestyle there would be like የሆነ generation ከዛ ውጪ የሆነ ላይፍስታይል እንደነበረ like as a history የሚያነብ ነው እንጂ actually ማያቅ የሆነ generation ይፈጠራል ማለት at some point it will be the normal thing like ሁሉም ሰው exactly እንትን ሲባል አሁን say መቶ ሻማ ሲባል ምንድነው ከዛ ምናምን ብለ ማብራራት አይጠበቅብም it will be like a normal conversation መቶ ሻማ እንደዚህ ሆኖ ብሎ ይቀጥላልና everyone would know it as if it's like አሁን ብዙ ነገሮች እንደዛ እንደምናቀው ማለት ነው so that's exactly what I'm saying. If you make it a lifestyle, but it becomes a system. That's going to be
And that's what we're saying actually. We're no longer game developers and game designers. That's just a front, okay? That's just a front that we do like for fun. We're actually a lifestyle designers. Like literally, that's what we do. We design systems. That's what game thinking is all about. Like, and growth hacking actually tries to shorten that process. It's a scientific way of shortening that process. Yes, we can actually create a ritual. የሆነ በሰላሳ በምናምን ከኛ 3-4 ጀነሬሽን በኋላ እኛ ልጆች ምናምን በማህበር ተደራጅተን የሆነ ህግ እያወጣ ምናምን ብናሳድጋቸው ምናምን ከ3-4 ጀነሬሽን በኋላ ስሞል ኮሚኒቲ ልክ እንደ ዙራምባ አይነት ኮሚኒቲ ቢልድ ማድረግ እንችላለን። that's possible. Again, that's really a slow process. And what actually growth hacking, where growth hacking comes as, okay, you can't take a ritual, you can't take a philosophy, an ideology, a value, a purpose, and you can create a ritual around it, and you can actually, by using science, you can shrink the time it takes to have a lot of followers. And that's why, like we say, if you think you're designing games for a living, like you have no idea. Like it's like what Christ said to Jesus, like no, asa mathmat is really that's a child's game. Like now, like you're going to go out and start like so mathmat, because then you have like literally half the world's population following that religion, and it's a premonition. Like that's what it's stop being like in the system, and you can't recreate the entire system. No, it's a really a profound experience. And like I'm saying, she was saying, oh my god, my speech, like the moment she sees that the whole thing is a man-made bootstrap, like really, she's liberated. Like she's completely liberated. What? She's like, oh my god, oh, it's just a game, like, and I can just play it as I want. Like it doesn't matter. Like someone will evaluate me. Yes, of course, I might need to repeat the speech, but that's just a gameplay. It has nothing to do with me. Some white man like 100 years ago created this ritual, and now I'm panicking over it because I think that is life. Okay, like I don't know how much, like this is silly. I don't, right? Yes. That's how our life is on a daily basis, right? On a daily basis, our interactions, serious client ጋር ሄዳችሁ ሱፍ አድርጎ ምናምን like like you have this formal discussion, but we know that's bootstrap is just a game that you're expected to play. Like you're expected to wear that like formal clothing. You have to go there, present yourself like formally, shake hands, and you play the game like any gamer plays any kind of game. And but the trick is to know that you're playing the game. That's like the first trick. Then finally, actually, you can manipulate, transmutate, or even change the way the game is played. Now, I think like Yaredo can testify on this. Like the way we do projects and so forth with our client, it's completely different. Like we go there, we joke, we make funs, and we create a different kind of bonding. And it works. Like we've seen it. Like it really works. Like, but a lot of people would not actually like would say this experience. No, this is not the right way, right? People would say that like this is. ተባላ ይሄ ነው ሰምታለች ውስጥ Afro
So like I think የሆነ ያህል consensus create አድርገናል. So what we at the end of the day it's not even about like making games. There is a lot like the whole philosophy behind games. It inspires all of these rituals and how these huge systems that we like a civilization build ያደረጉ systems we can actually look through them and now we can see behind the curtain ከመጋረጃው ጀርባ ወይ ይሄ ማጂሻኑ the puppet master የሚያንቀሳቅሰው እጅ ማየት እንችላለን ሊተራል ቀድም ያለ አሪፍ አድርገህ ገልጸዋል. So I will not like go deeper on it ግን I'll just like try to mention a couple of the pointers. Okay, so መጀመሪያው like ቀድም every system ስናወራ ይሄ like አሁን ምናወራው ስለ ጌም ከጌሞች ኢንስፓየርድ ብንሆንም ምናወራው ስለ ሂውማን ሲስተም ነው ምናወራው whether call it relationships, communities, fellowship, companies, እነዚህ ኦርጋናይዜሽኖች ለምንድነው እነዚህን ቶስማስተርና እንትን ላይ ተኮር ነው because they are huge ትላልቅ ስለሆኑ ነው like ማለት no single individual ለምሳሌ ፌስቡክ 80,000 ሰራተኛ ነው ያለው በቃ that's it like 80,000 ሰራተኛ ነው ያለው ግን እንዳልነው ቶስማስተርናም ስናወራ ማንንም ሳይከፍላቸው ብራቸውን እየገፈገፉ ካምፓኒውን የሚያንቀሳቅሱ like millions ሰዎች ናቸው which is ridiculous. Come on, like ማለት yes I'm a toastmaster, I'm not saying like I'm a rotor actor, I'm a toastmaster, so but like I really appreciate like I admire how the systems work. So እነዚህ ሲስተሞች ስናያቸው always any system ስናይ ከላይ በቀላሉ ለመግለጽ ያህል ሶስት አካሎች አሉ. like you have the principle, the value, እናንተ goal ምናምን ያላችሁታል principle አለው ያ principles abstract ስለሆኑ by the way one thing you should know is ካለም ካለው ማህበረሰባችን ከመቶ ሰው 10 ሰው 15 ሰው ነው critical think ማድረግ የሚችል ወይም really ነገሮችን rationalize ማድረግ የሚችል አብዛኛው ሰው can't even do it, can't even comprehend it. So እነዛ principles እንደ በግድፉ ዝም ብሎ ቢናገሩ ፊሎሶፊ እና የሚሆን በጣም የተለየ complex topic for everyone. So እነዚህ principles በምን ይጠቀለላሉ? በሪቹዋልስ ይጠቀለላሉ. So እነዚህን principles ለማስተላለፍ ሪቹዋሎች ክሬት ይደረጋሉ ማለት ነው. A simple ritual is like the one Makli just showed. A person manage ለማድረግ everyone like curse ያደርግ ብለብር ይፈት that's a simple ritual ነው ያ ሪቹዋል ግን የተፈጠረው ወይም ያ ጌም የተፈጠረው ሰዎች እንዳይሳደቡ ለማድረግ የሚለው ወይም ሰዎች ለሰዎች እንዲከባበሩ ማድረግ የሚል ፕሪንሲፕል ላይ ነው ተመስርቶ ነው ያ ሪቹዋል ክሬት ያደረገው ግን በሚያስቃችሁ ሁኔታ ማለት ነው ኤኒ ሰው ሲገባ ሪቹዋሉን እንኳን ሳንተን ፕሪንሲፕሉን ሳንነግረው ሪቹዋሉን በመጫወት ስለ ሪቹዋሉ ሊገባው ይችላል ግን ኤክስፕሌን አድርጊባል ማንንም ኤክስፕሌን ያደርግ ይችላል I don't have the time to go into it again. I would recommend everyone to check out the 5 monkeys experiment because we have to know. That's how rituals get built. The first people who would create the rituals because they just follow the rituals and now the rituals actually guarantee the principles being fulfilled. ለምሳሌ እኔ ክርስቲያን ነኝ always man ልበላስል or ቤተክርስቲያን ስደርስ አማትባለሁ so በማማትበት ጊዜ whether I like it or not for that instant moment I'm reminded of my creator or my God like ማምልከውን አምላክ አስባለሁ so አሁን ብዙ ሰው መጥቶ አይ በግራጅ እንባተብም በቀኝ ከታች ወደ ላይ መጀመሪያ መሆን አለበት ግራው like people would debate about this topic but the whole purpose of the ritual I'm not saying this that's not wrong but like the whole purpose of the ritual is like to be reminded of like the maker like the same with prayers like a lot of people who say ተንበርክከነው ወይ አይደለም በጎን ተኝተነው በአንድ እግር ቆመነው እግር አጣምረነው ምናምን ሊል ይችላል ሰው ግን at the end of the day it has nothing to do with what actually you do the rituals they're just man made the point is በዚህ ሪቹዋል ውስጥ ያሉ ፕሪንሲፕሎች አሉና እነዛ ስለዚህ always first there is a principle ይሄ ፕሪንሲፕል የሚያላምድ የሆነ ካስተም ሪቹዋል ባህል ወይም ድርጊት ይኖራል ከዛ ይሄ ድርጊት ደግሞ እንዲጸናና ከጀነሬሽን ከሰው እንዲሄድ የሚያደርግ አድሚኒስትሬሽን ያስፈልገዋል ይሄ አድሚኒስትሬሽን ሰልፍ ቮለንቲርድ አድሚኒስትሬሽን ነው ማለት በቤተክርስቲያን ስንመጣ like we have ሲኖዶስ ነው ተብሎ የተዘረጋ ስትራክቸር አለ ቶስማስተር ጋር ስንመጣ የቶስማስተር ቢኦዲ ምናምን ተብሎ የተዘረጋ ስትራክቸር አለ ይሄ ስትራክቸር አክቹአሊ የሴት የተደረገው እኚህ ሪቹዋሎች ሳይዛቡ ከጀነሬሽን ቱ ጀነሬሽን from club to club እንዲሄድ ማድረግ ነው አላማቸው ማለት ነው ለዚህ አሁን ለምሳሌ ቶስማስተር መጣ I think ሳዲ ታግዘኛለች maybe I don't know ከእንትን ጀምራለሁ
like time of the table topic ጀምራል ያ ኖ እንደሱ ነው ነገር ነው ቶስ ማስተር አስቀራል ኖ የሚል ሰው አለ ኦልዌይስ ማለት ነው ወጋ አጥባቂ ምንድናቸው ሰዎች አሉ እና እነዚህ ሰዎች ሳያውቁት ነው ወጉን የሚያጠፉት እና like these people are important ነጠላ አርጊ አሁን መቅዲ ቸርች ዝም ብላ ጥልጥል ያለ ስገባ ኖ ነጠላ አርጊ ሱሪ አታርጊ የሚሉ ሰዎች አሉ እነዚህ ሰዎች ማንንም አይከፍላቸው ማንንም ደሞዝ አይከፍላቸው ግን ይሄንን ህግ በቅስራዬ ብለው ይከታተላሉ ማለት ነው ያጸናሉ so you need an administration that follows the rules እና ሪቹዋሎች መጠበቃቸውን የሚያስከብራል ማለት ነው so በዚህ ፕሮሰስ በእነዚህ በሶስቱ completely and you create a new way of living or a new lifestyle whether it's a spiritual mental or like skill centered የሆነ ማለት ነው so this is the first thing I want to, actually like for everyone to say so in a way I don't know if you can see my screen so the first thing is like እንዳልኩት ነው every system አሁን system ስናችሁ like the human or the life game ይችላል የላይፍ ጌም እኚህ ሶስቱ አካሎች አሉ there is a principle አለ የሆነ ያህል ፖርሽን ይዛል ፕሪንሲፕሉን የሚጠቀልለው like እንጀራ ብላችሁ ፕሪንሲፕሉን ወጥ ብላችሁ ታስቡት like the ritual is እንጀራው ነው ያን ወጥ ጠቅልሎ አፍ ውስጥ የሚያስገባው ማለት ነው የሚያጎርሰው ደግሞ ሰው አድሚኒስትሬሽን ብላችሁ እኚህ ወጋ አጥባቂ ይሄንን ህግ መከተላቸው የሚያረማምዱ የሚያረጋግጡ የሲስተሙ አካል የሆኑ ሳያውቁት የተጠመቁ ሰዎች ናቸው ሊተራሊ ማለት ነው so this is the first thing we need to understand about any system so every time like you want to start like I don't know starting from tomorrow like you can see it from day one like even ከጓደኞቻችሁ ከቅርብ ከምትሏቸው ሰዎች ጋር ያላችሁ interaction it was based on a previous created system by our parents and great grandparents like so why is Yarid dressing that way why is the others dressing the same way why are you sitting that way like almost every aspect of our lives social lives are bound and like kind of a bundle of your rituals and ማወቃችን actually makes us free to mutate them manipulate them drop them adapt them evolve them ማለት ነው so one thing ይሄኛው ነው ልታውቁ ፈልገው ቀጥሎ ቀደም ያሬድ ፐርፌክትሊ ያስቀምጦታል these are the three በቃ these are the ቀደም ስጠይቀ ነበር ለምንድን ነው ሳሪ የምትወጂው ለምንድን ነው መቅዲ ተስማሰርን የምትወጂው ለምን ፍሬ ብለን ስጠይቅ it all boils down to what we call the joy formula like ማለት this is why Toastmaster and Rotary work better than our actual job ደሞዝ ከሚከፍለን እንጀራ ከሚያበላን ስራችን በተሻለ ለሮተሪ እና ለሮትራክ ተገዢ የምንሆነው እኚህን ሶስቱ ነገሮች ስለሚያሟላ ነው እና ያሬዶ ስላለው ዝም ብዬ በላይ ነው ማለት አውቶኖሚ ስንል መቅዲም ሳሪም ያሬዶም እኔም ጆይን ያደረግናቸው በፈቃደኝነት volunteerism is the foundation like we have to feel empowered በእኛ ቁጥጥር ስር ነው ማንም አስገድዶን አይደለም so the moment you add restriction and like ግዴታ ስንጨምርበት it becomes tiresome and it becomes like a burden ማለት ነው ቅድም ሳሪ አሪፍ አድርጋ ገልጸዋለች ብትሞት አንተ አትቀርም ማንም እኮ አይገርፋት ማንም እኮ አይቀጣት ምንም አይላትም ብሯን አስባ አይደለም ግን it's just like she's fooled by the system the system has her like on the throat አንጉሮሮ ላይ ማለት በቃ አታቆም ግን she has to be there ማለት ነው so that's autonomy የምንለው ሳናስበው ራሳችን we are committed to it ያባችሁ like step over የምታዩ like why በወራንዴ ጠዋት በሌሊት ከንቅፋችን ተቀሰቀሰ መንገድ ለሰው የምንሄድበት or like why we do the things we do ብታስቡት no one is forcing us like no one ማለት ነው we just love it. We just like force ourselves to do it so that's autonomy the moment someone starts forcing someone else the autonomy would collapse and the system would fail ማለት ነው second one is mastery ነው ማስተር የምንለው there should be a sense of like ቀደም ሳዲያሪ ፈልጋለሁ ማለት እድገት አለው ማለት every time state የሆነ ነገር አግኝተህበት ትሄዳለህ every time state የሆነ ታገኝበት አለ የስደርስ እንደምትችል ታያዋለህ ምናምን ነገር ከሶስተኛው ፐርፐዝ ነው ይሄ ሁላችሁም ያነሳ የሆነ ሚኒንግ ይሰጥ ይገባል so ይሄኛው I just tried to create a simple map I hope you can see this do you see this right everyone can see this so this is like I just mapped it ያወራችሁ ያለ ነው ማፕ ያደረኩት so we have like አሁን የምናወራው game thinking philosophy አለ on this side on the left side you have games አሉ like game thinking like ለዛም ከጌም ነው ኢንስፓየርድ ያደረገው ነው then rotary toastmaster መቶሻማ then you name it religion ልጠሩት ከፈለጋችሁ ፕላትፎርም ልጠሩት ይችላልላችሁ airbnb facebook
whatever ride uber እነዚህን ጠይቋቸው ስለዚህ በጣም ዋይድ ቫይራል የሆኑ ፕላትፎርሞችን ማስቀመጥ ትችላላችሁ in any of these names so the purpose ብለን ስናስቀምጥ ሁሉም ፐርፐዝ አላቸው ጌሞች ላይ every game ሲጀምሩት ሚሽኑ ይነግራቸዋል and there is a goal to it right like ማሪዮ ስከፍቱ like you need to kill the dragon and save the princess that's actually the mission ከዛ ሮተሪ ጋር ስንመጣ ሶሻል ሰርቪስ እና ኔትወርኪንግ ነው that's the mission ቶስማስተር ጋር ስንመጣ ፐብሊክ ስፒኪንግ ኔትወርኪንግ ሊደርሺፕ ዴቨሎፕመንት ይሳለ ሞቶሻል ጋር ስንመጣ that's the C4s like skill develop ማድረግ ነው ከዛ ሁለተኛው አውቶኖሚ እንትን so purpose ምንድን ነው ይሄ ነው every system has a set of standards like it has a set of purposes why we because like we're going to go through this unnecessary rituals አስባችሁታ like literally unnecessary ናቸው rituals ማለት ገብተን ምናምን የሆነ ልብስ ተተኩሶ አሁን አስታውሳለሁ ድሮ ቸርች ለመሄድ የሆነ ነጭ ልብስ ተገዝቶ ተተኩሶ ዜና መብላት የለብኝም ምናምን like ስታስባቸው ቴክኒካሊ they are not unnecessary we have to go through them because there is a purpose and like a core value principle to it ማለት ነው so principle ካለ በኋላ አውቶኖሚ ጌሞች every game ካያችሁት ጌም ተጫወቱኝ ብሎ አያውቅም like ስትከፍታችሁም ተጫወቱ አስገዳችሁ የተጫወተ ጌም ካለ አላውቅም I just press play actually it's a volunteer action no you press it and you get lost to it እኛ ነን እንጂ ቀስቱን ጌም እንጫወተው ቀስቱ ጌም እኛ ተጫወተው አያውቅም መቼም so it's a volunteer activity ነው ማለት ነው ሮተሪ ጋር like volunteer ነው እዚህ ጋር ነው membership fee የሚመጣው actually ብዙ ሰው የሚያስበው የሮተሪም ሆነ የቶስማስተር membership fee yes it has a administration cost cover ያደርጋል ብዙ ነገሮች cover ያደርጋል ግን ዋናው ዓላማው እሱ አይደለም membership fee is a commitment ማረጋገጫ አንድ ሰው ኮሚትድ መሆን like ምክንያቱም ብር is a value created like everyone የሚስማማበት ነው ስለዚህ ብር ካስገባችሁበት you're somehow committed we call it the bias the human bias እንላለን ለምሳሌ if you play a game for 10 hours ከዛ በኋላ you continue playing it because you have already played it 10 hours and it must be like you're not stupid you say I'm not stupid I've already invested 10 hours it must be important ያን ነው ከዛ በኋላ መጫወት the same thing that happens here if you pay for membership fee then it automatically tells you like you tell yourself this is something of value so it's just a commitment ነገር ነው እንጂ it has nothing to do with like ክፍያ እንደምንለው አይደለም like ትምህርት ቤት ከፍለን እንማረውና በኮርስ ምን ከፍለውና ለቶስማስተር ለሎተሪ ከፍለው ግን ኮምፓራብል በጣም ሲተንሽ ነው so አውቶኖሚ የሚረጋገጠው በሜምበርሺፕ እና በቮለንተሪዝም ነው ከዛና ነው በቸርች ከሄድን ለምሳሌ አስራት የሚያወጣ ሰው አለ ስለት የሚሳል ሰው አለ ቸርች አንድም ቀን በሪሲት ቆርጣ ትብላጣ ግን ሰዎች like it's one of like the richest entities like in the world like any ሀገር ብትሄዱ the religious institutes are the richest people like and how they get the money without even forcing it like የሆነ ሰው መጥቶ በቃ ስለ ማርያም ሲል በቃ you are automatically like you're bound to give them and therefore like you're actually forcing yourself it's something that's motivated within you and it's not something external መጨረሻው ማስተሪ ነው ማስተሪ ብላችሁ ታውላችሁ በጌምስ ላይ ፖይንት ባጅስ ሊደር ቦርድ ዳውን እንጽፋለና ሊደር ቦርድ አለኛ አይደለ የአሮ ጌም ሊደር ቦርድ አለ ካልተሳቱ የኔ ስም ይበዛል ብዬአስባለሁ ስለዚህ ግን that's point badges and leader board as a matter of fact ጌሙ ከሰራው ፖይንትስ እና ባጅስ በተጨማሪ የራሳችን ሊደር ቦርድ ፈጥረን ነው እየተንቀሳቀስን ያለው ማለት በዚህ አይነት ሁኔታ ላይ ነው ያለው ነገሩ እንደዛ ግን አሁን ሮተሪ ጋር በመጣ ቀደም ሳሪስ ነግረው ነበር ኢንተራክት ሮተሪ የሚባለው structure it was designed like it was there by design like so አስቦበት ነው ያስቀመጠው because interact ሆነ you aspire to be a rotaractor like when you're a rotaractor you aspire to be a rotarian and it's really a የሚገርም ማስተሪ ከርቭ ነው እና ብዙ ሰዎች እንደ ማስተሪ ከርቭ አይደለም and then club responsibility አሉ ከዛ ባጆች አሉ አሁን ሮተሪ ላይ በጣም ኮመን የሆነ ነገር አለ ሮታራክተር ስቶን የሆነ after a while የሆነ ተባጃ አለ የሆነ ክሊፕ ምናምን ታደርገው ማለት ነው it's just a clip it has like an enormous value you can ask Magdi about this how much people actually die for it like the same goes on Toastmaster ጋር ስመጣ it's like being called a doctor now there are titles so CC ያሆነ ሰው Toastmaster ብትለው በጣም ነው ሆድ የሚብሰው like it's again these are actually like mastery passes that were created so after speech የተናገረ 3 CC በኋላ 15 የሆነ SCBAC ላይ ተባለ አሁን ደግሞ automatically gamify አድርገውት IP1 IP2 like purely it has a game levelዎች ነው ያሉት so 4.1 ምናምን የተባለ የሚጠራበት ደረጃ ነው ያለ ነው መቶሻማ ላይ ይሄ ጧፍ ምናምን ብለን ስናወራ የነበረው ስትራክቸር ማለት
this is a master curve እና ሰዎች ማድረጋቸውን የሚዩበት ነው ከዛ እኚህ ሶስቱ ካወራን በኋላ now እኚህ ሶስቱ ፈንዳሜንታል ናቸው ሶስቱ ከተሟሉ we have an engaging የሆነ movement we can create a movement now አሁን ይሄ movement whether like if we consistently follow it up after 100 years it will guarantee us 1 million followers that's what we're saying now growth hacking ሲጨመርበት ፍጥነቱን ይጨምርልናል ማለት ነው so now what actually ከነዚህ ሶስት ነገሮች ላይ ምንድነው growth hacking የሚጨምረው ብለን ስናወራ we talk about four other elements ማለት ነው so this is like የምታዩት የgrowth hacking for like ኤሌመንቶች ናቸው you have data creative marketing automation and behavioral psychology so these are you don't have to worry about them like summarize ስላደረኩት እዚህ ጋር ማለት ነው so you have data what made Facebook በ10 ዓመት 1 billion user እንዲኖረው ያደረገው is because of the continuous data that they collect meaning ከያሬድ ጋር non-stop የሆነ conversation ላይ ያለው like the moment you start you open Facebook እስከምዘጋው Facebook is talking to you on an ይሄ ኮንቴንት ይመቻል ይሄኛውስ የዚህ ልጅስ ፎቶ የዚህኛው ልጅስ ፎቶ ከዚህኛውስ ያለ ነው የሚያዋራ ነው በቃ አንተ የምትመስለው ዝም ብለህ you're just interacting ግን it's actually like you are playing a game with a system that you have no clue how big it is it's a huge ginormous system that's kind of reading your mind and you just like going through it you can ask the TikTok fanatic like it's the same thing like scroll through a TikTok video and everything you do actually TikTok is actually just sitting there and reading you like a book so data is extremely important አሁን ጌሞች ላይ ዳታ always collect ያደርጋል like high score ምናምን ከዛ evolution ማየት ይችላል ምናምን ሮተሪ እና ሮትራክት እነዚህ ቶስ ማስተሮች ላይ it's collected ግን slowly ነው collect የሚደረገው የሆነ ስጨርስ pathway ስጨርስ ለምሳሌ ሄጄ አፕዴት አደርጋለሁ ከዛ evaluation አስገባለሁ it's a slow process meaning it's not as active as like የፌስቡክ ዳታ ኮሌክቲንግ ፕላትፎርም ማለት ነው ከዛ ስፒች አቀርባለሁ የሆነ ነገር ሰጠኛ ስፒቹን ካቀረብኩ በኋላ ኢቫሉዌሽን ወስዳለሁ ከፍታለሁ ዌብሳይቱ ላይ ገባለሁ ከዛ ሄጄ ፓስ ላለው ከዛ ፓስ ያለሱም that sort of conversation ማለት ነው ዳታ ግን ኮንቲኒዩስሊ መሰብሰብ አለበት ሰዎች የሚጠሩትና like ከዳታ ጋር የሚያያዘው ቴስት ማለት ነው ስለዚህ አሁን ማቶ ሻማ ላይ መጡትን like ምን ማድረግ እንችላለን ኤቭሪ ታይም መጡ ሰዎችን የመጡት ለምን መጡ የቀደም አሪፍ ጥያቄ ስጠይቅ ነበር የመጡት ለምን መጡ የቀሩት ለምን ቀሩ እያለ መጠየቅ የምንችልበት ስትራክቸር መዘርጋት እንችላለን so ይሄም ስትራክቸር ከዘረጋ at least you can collect 10 or 20 data points እና በዛ ላይ የሚመጡና የቆዩ አሁን እስካሁን የቆየነው ሰዎች ለምን ቆየን የሚለውን በሆነ ዳታ ስታንዳርድ ብናወጣለት የሚሄዱትን በዛ ዳታ ኢንቮልቭ እናደርጋቸው ምን ላይ እንደጎደለ ምን ላይ ማስተካከል እንዳለበት ስለምና ኮንቲኒዩስ ማስተካከል ይችላል ማለት ነው ለተሻማ የተሻለ መምጣት ይችላል ቶስ ማስተር ላይ ሁሌ ፌስ የምናደርገው ፕሮብሌም ነው አክቹአሊ በቀላሉ ሶልቭ መደረግ የሚችል ኢሹ ሆኖ ማለት ነው ለምን አንዳንድ ክለቦች like membership በዝቶባቸው ራስ ሆኖባቸው አንዳንድ ክለቦች ደግሞ they're barely surviving having a membership ግን it's just this is it like it's really about collecting data continuously conversing with the users and always making it worth the user's time then the second one is like what we call behavior this is also directly related to games which is some of them work some of them don't work like that's where the data and the experimentation actually comes into the picture so the second one is Facebook ላይ ያለው ማለት Facebook rituals reaction buttons how they actually keep you enticed so these are the behavioral elements this is loss aversion it's purely we can talk about them like እስከዛሬ ስናወራ የነበሩ ቴክኒኮች ናቸው ስለ ጌም ቲዮሪ ስለ loss aversion ስለ like the human factor like the human element addiction ምናምን እናወራቸው the gambling mechanics እነዚህ ያወራናቸው ሙሉ ናቸው behavior በሚለው ውስጥ የሚገቡት and we can actually put them here creative marketing ምንለው now this is ከዚህ ስለ ቡሳራ ሻምፒዮንሺፕ ቅድም እያወራን ስለሆነ creatively ማርኬት ማድረጊያ ሜካኒዝሞች አሉ so እንዴት ነው ማርኬት የሚሰራው ለምሳሌ ባጆች ሮታሪያንስ would promote the whole rotary ባጆች ይሰጣቸዋል ሲሄዱ ባጅ ይዘው ሲሄዱ ምንድነው የባጅ የሮታሪ ባጅ ነው ይሹ ሮታሪ እየተባለ ነው የሚወራው ማለት ነው or word of mouth ቅድም የተባለው አንድ ሪቹዋል ሌላ ምን ሪቹዋሎች አሉ በጣም ፖፑላር የሆኑት
ላይክ ለምሳሌ ቶስት ማስተር የሆነ ሰው ላይክ ሲያወራ በጣም እንዴት ነው አሪፍ የሆንከው ማውራት ሲባል አይ ቶስት ማስተር እኮ ሜምበር ነኝ ይላል። እንደዛ ነገር ማለት ሮታሪያንስ እንደዛ ነው ስፕሬድ የሚያደርጉት። በጣም ብዙ ጊዜ ኔግሌክት የምናደርጋቸው እና ኮመን የሆኑ ፕራክቲሶች ስፔሻሊ ለክሪኤቲቭ ማርኬቲንግ ኮምፒቲሽንስ ናቸው። ኮምፒቲቲቭ የሆኑ ፕላትፎርሞች ናቸው። ስለዚህ ጌምስ ላይ በጣም የተለመዱ ናቸው። ዋይ ኮል ኦፍ ዲዩቲ፣ ፎርትናይት፣ ፓብጂ ፖፑላር ሆኑ ቢኮዝ they have a competition format። ለምንድን ነው ቶስት ማስተር እንዴት ነው አንደኛ ፕሮሞት የሚያደርገው? they have like በአመት 4 ኮምፒቲሽኖች ራን ያደርጋሉ። so እኚህ ኮምፒቲሽኖች ራን መደረጋቸው it actually opens the door። ሰዎች ሲመጡ ኮምፒቲሽኖቹን ለማየት ይመጣሉ፣ ሲያዩ ኢንስፓየርድ ሆናሉ፣ ይቀራሉ ማለት ነው። so this competition creates that sense of like የስኪል like የኢንዲቪጁዋል ብቻ ሳይሆን like member to member ያለውን ኮምፓሪዝን ኮምፒቲቲቭ ስፒሪት ስለሚፈጥሩ ክሬቲቭ የሆኑ ማርኬቲንግ ሜካኒዝሞች ናቸው ማለት ነው። so the same case like ለምሳሌ ፌስቡክ በጣም አይዲያሊ የሚጠቀመው ይሄንን ነው። you have 50 like, I have 100 like, you're jealous of me, so you want to have 100 likes, you'll fight for it ማለት ነው። so these are the creative marketing element ናቸው። የመጨረሻውና በጣም ኢምፖርታንት የሆነው አውቶሜሽን የምንለው ነው። አውቶሜሽን ማለት there should be a ritual consistent stable ongoing መሆን ያለበት። ከዚህ በፊት ስንል ነበር like ማለት our goal ስንጀምር we should never like አንድም ሰውም ሁለት ሰውም ሆኖ ራን ይደረግ ሴሽን ግን ሴሽን I think ሳራም can't testify for that. It literally like you can't skip a day. Like every week happen የሚያደርግ ከሆነ ሮብ የሚያደርግ ከሆነ you need to continue that consistent. ፌስቡክ ከፍታችሁ ኡፕስ ዛሬ ዳውን ነን አይልም ቢሞት ማለት ነው። it always when you need it it's there promise ባደረገ መሰረት ማለት። ስለዚህ continuously serve ማድረግ ኦፕሬሽኑን ራን ማድረግ ይኖርባቸዋል to create an engaging growth hacking platform, and they should have a uniqueness element to it. Yes, Twitter, Facebook, they are the same. Again, and Facebook የምጠቀማለሁ because I play 2 different roles in both platforms ማለት ነው። the same with like clubs and like on Rotarian Toastmaster መሆን ይቻላል። even Toastmaster ሁለት ቶስትማስተሮች ብታያቸው ኮምፕሊት የተለያዩ ናቸው። so every uniqueness consistency በጣም ኢምፖርታንት ነው ማለት ነው። so ይሄን ይመስላል። so this is ከሞላ ጎደል what growth hacking is. Yes, one element ትልቅ ኤሌመንት የረሳ። so now this is like the final my closing remark ነው የሚሆነው how can we do it ነው የሚለው how can we do it የሚለው like usually growth hacking step process ነው። ትልቅ ፍሬምወርክ ነው በጣም ልክ ነው ማለት ራሱን ይቻላል። አንድ ኮርስ የቆየሁበት ለምን ሮተሪና ቶስማስተር የገባችበት this wow is better ከሮተሪ ፕሮዳክት ብላ ወስናለች ማለት ነው። so that's wow. so these are the rituals and the value and the principles combined ቅድም ያሳየኋችሁ combined ሆኖ ነው wow ሞመንት የሚፈጥሩት ማለት ነው። all the previous 3 autonomy mastery እና purpose ያለው wow ሞመንት ውስጥ የሚገባ ነው። this is the actual system ነው። እዛ wow ሞመንቱን ካገጠመን ማለት they need to come back and this is the retention ነው የሚለው። so retention ቅድም ያለው ነው past to mastery መፈጠር አለበት። ለምሳሌ የመስዋዕት አቴንድ ሲያደርግ አንተ አቴንቲቭ የመጀመሪያ እንደሆነ ሆነ ይሄ ነው ሮል ካል ነው። ለምሳሌ ቅድም ጧፍ ነው መጀመሪያ የመጣ ሰው ሻማ ነው የሚባለው 10 ሲሳተፍ ጧፍ ይሆናል ካለ now ይሄ ፍሬምወርክ የምንፈጥረው ፍሬምወርክ it becomes a hook ማለት ነው። I want to become a ጧፍ, I want to become a ኩራዝ, I want to become a fanos, I want to become a sun ይላል። ሳስበው ሰው like they will attend thousands and thousands of sessions ማለት ነው, and they will actually expand it as well ማለት ነው። ስለዚህ እዚህ ጋር ደግሞ ማድረግ እንችላለን ሪቴን ሲደረግ ምን ማድረግ እንችላለን ከመጡ በኋላ like they feel empowered, so we give them certificates, badges, we promote them, like we showcase them in our platforms. Now we give them that sense of entitlement ማለት ነው። so then like revenue ምንለው አለ ሴል አፕ ሴል ክሮስ ሴል ምንለው ነው። usually this is like የሚቀጥለው ላይ ማክፈል ይጀምራሉ ማለት ነው። so membership fee ሊሆን ይችላል, like they can pay that, ግን ትልቁ revenue ምንለው ሰርቪስ ነው። so ቀጥለው መተው ሮል ቴክ ማድረግ ይጀምራሉ። so responsibility ስለዚህ አሁን ኖርማሊ የሮተሪ እና ሮትራክት ስፔሻል የሚያደርጋቸው revenue ምንለው we're not buying money አይደለም የሚከፍሉን የሜምበሮቹ ማለት ነው። they buy in time,
ታይማቸውን ሳክሪፋይስ የሚያደርጉት ሳራ ቪፒ ሆና በየሳምንቱ ከሰዎች ጋር የተደወለች የምትዳረቀው is because she's already retained and like that's like she's actually creating value for or creating money and revenue for Toastmaster በየጊዜው ራን በማድረግ ማለት ነው so that's what we call revenue ከዛ መጨረሻ ላይ the final one is every person that comes would refer another person ማለት ነው so ለምሳሌ በመቶ ሻማ ኤግዛምፕል መስጠት የሆነ ቦታ ላይ የሆነ ችግር አጋጥሞናል እስኪ እንዴት እንፍታው ምናምን ስትባል ዛሬፍ እንዴት ነው ባኩ ሲባል by the way there is መቶ ሻማ የሚባል ክለብ አለ እና እዛ ላይ ነው ቢል completely that's a referral የምንለው ነው ማለት ነው so someone would refer someone else and usually if you look at Rotaract Toastmaster አብዛኛው በሪፈራል ነው እንጂ በፕሮሞሽን አይመጣም like Rotary barely does a promotion like every member is by default a salesperson going around and bringing more ማንም አይከፈለውም ግን like that's actually like it makes it like a gospel ይሆናል it's you go out and you know like you are a testimonial disciple now you bring more disciples into the game na so this is the six layers of growth hacking maybe በሚቀጥሉ ሴሽኖች ላይ we can go deeper and I think this is more than enough we spoke I think for 3 hours and that's from my side I don't know if that was helpful I'm done Mike በጣም አሪፍ ፖይንት ነው ትንሽከቱ ወጥያሪፍ ብዙ ቦታ እየሰማን ነው ለልታው በጣም ደርቷል እዚህ ደግሞ በጣም እናመሰግናለን በጣም አሪፍ ፖይንቶች ናቸው ተከስከለን እዚህ በጣም እንደኔ ባለው ጊዜውን የጠበቀ ኢንፎርሜሽን ነው ሰዎች በዚህ ሰዓት ቢሰሙትና በዚህ ጊዜ ቢጠቀማቸው አሪፍ የሆነ ጊዜውን የጠበቀ መረጃ ነው ያስባሉ አምናለሁ እና እሺ ዳግማዊ ፖይንቶችን በዚህ መልኩ ካጠቃለልን ወደ ታዳሚዎቻችን ተመልሰን እንዴት ነበር ፕሮግራሙ ግን አንዴ እዚህ ያሬዶ የጊዜውን የጠበቀ ስትል by the way ማለት ነው one thing you should also know as not only the positive rituals like or the positive movement ግን እንዳገር ራሱ አሁን currently ይሄ አክቲቪስቶች ፋሎ ያደረጉበትም ያለው ስቴፕ እና ሀገሪቷም ራሱ ጥንቅጥ ውስጥ የገባችበት ያለው ስቴፕ by the way the same principle ነው ፋሎ የሚደረግ how activists onboard followers and bring the whole nation down they use the same methodologies like different principles like they use the principles they use like they empower like they use they give them purpose and they create rituals for them like whether it's showing a particular hand gesture as a sign or it could be following on a particular method like to like I don't know to kill people or to burn houses but like it's the same like the same process that we've seen now like they create a system which has a counterproductive output and it's like now we're like 7% use your population ያለበት ማለት ነው you have plenty of customer to be a follower whatever system you want to create we are in that soft spot line in Africa now if you go to Europe ለምሳሌ ጀርመን ብትሄዱ like the average age is like 60 or something የሽማግሌ ሀገር ነው like ማለት it's barely hard to create a movement አፍሪካ ጋር ኢትዮጵያ ጋር ስንመጣ ግን 7% ከ30 ዓመት በታች በሆነበት ሀገር ውስጥ new culture create ማለት it's the new norm that's why you see new preachers coming on a daily basis like in Dashan የሚባሉ new activists on a daily basis የሚወለዱት and it's like some of them they don't even know how it works they just know it works and you just grind it some of them they don't see like the counterproductive how powerful it is እና ምን ያህል counterproductive ሊሆን እንደሚችል አያዩ so they just use it as long as it's making money for them but this is also how like we've seen it become a culture so like Celestine mentioned the same like the same principle is the same process and the same way of doing things now is again I like limiting someone
እሺ አዎ ይሰማል። ናይስ ዳግማዊ በጣም አሪፍ ዲብሪፍ ወንድም ዝርዝር ያለ መረጃ አድርሰናል እና በጣም በራሴ ስም አመሰግን እወዳለሁ ለዚህ መረጃ። እኔ የራሴን ሪፍሌክሽን በዚህ በምስጋና መልክ ገለጽኩኝ። እስቲ ከአድማጮቻችን ምን አገኛችሁበት፣ እንዴት ነበር ፕሮግራሙ የሚለውን ነገር አጠር አድርጋችሁ መሽቶም አይደል አጠር አድርጋችሁ ብትገልጹልን ደስ ይለናል። መቅዲ ዝግጁ ነኝ እያለች ነው። እስቲ መቅዲ ቶሎ በመጨረስ አንደኛ ስለሆንኩኝ ቶሎ አወራለሁ። የወደድኩት ፓርቲ በደንብ ስታስረዱት ነው መጨረሻ ላይ ማለት ስታመሳስሉት ነው። ሁሌም ቶስማስተርና ሮትራክተር ቶስማስተርና ሮትራክት the same framework እንዳላቸው አውቃለሁ፣ ግን the question I loved ከሁሉ ተሳርካለ ነታ የዘማችን the question I loved ለምንድን ነው እዛው የቀረሽ ወይም ለምንድን ነው what's that unique thing እዛው የቀረሽ ያም የከፈልሽም እንዴት በቃ እሷ ጥያቄ በጣም ነው የወደድኳት እና እስካሁን ዝም ብዬ በምናብ ዝም ብዬ የማደርገውን ስራዎች ነው እንድጠይቅ ያደርገኝ። so very good question እና በጣም የሚገርም ፐርስፔክቲቭ ነው ያየ ነው ከሳሪናም ከፍሬም ከሁሉም በጣም ደስ ይላል እና thank you guys, thank you so much። እሺ በጣም እናመሰግናለን መቅዲ ቫይብራንት ሜምበሮች ጨዋታዌይ ስለሰጠሽን አስተያየታችን። ፍሬአዳም ቮይንታልኝ እያለ ነው። እስቲ ምን እንዴት ነበር ፕሮግራሙ፣ ምን ይመስል ነበር የሚለው ነገር አጠቃለልን። እንዴት ነበር በአንተ በኩል? ወል ከዚህ በፊት በተለያየ እንደዚህ አይነት ጉዳዮች ላይ አውርተን ነበር የተወሰነ ያህል፣ ግን ምንድነው it always like theoretical ሞራት እና like እዚህ ራሱ ዛሬ የውስጥ የሰራ ነው ይሄ ብሬን ኤክሰርሳይሶች is much different because ቀደም እንዳልከው ይሄ ግሮዝ ሃኪንግ is like switching long term plan ወደ how to convert to short term plan ነው እና መጀመሪያ ፕላን መኖር አለበት። ከዛ ሾርት ተርም ብለን ኮንቨርት ስታደርገው ደግሞ ያንን ፕላን አክቹዋሊ ኢንቱ ኤክስኪዩተብል እያወረድከው ነው እና የተነሱት ይሄ ብሬን ኤክሰርሳይዞች ላይክ የራስን ቶስማስተር ወይ ደግሞ ሮትራክት ክለብ ታቋቁም እንዴት ታደርገዋለህ የሚለው ዛትስ ላይክ ዘ ሆል ፖይንት ኦፍ ከነገሩ ወደ ሪል ወርልድ አድርገህ ለመውረድ የምትሞክርበት ኤክሰርሳይዝ is like it was interesting and also it's like hard because what you are saying is not like more theoretical but like መስራት መቻል አለበት። ምክንያቱም ይሄ የምትናገረው ነገር በትክክል ካመንበት like ነገ ተነስቼ ልስራ actually ብትል it should work ምክንያቱም ቤዚክ ፕሪንሲፕሎቹን ሰምተናቸውና it should work እና እሱ ሜንታል ኤክሰርሳይሱ በጣም ገራሚ ነበር። thank you ዋው እሺ አሪፍ ሀሳቦችን ከተጠቃሚዎቻችን እየሰማን እንቀጥላለን መስማታችን። አሁን ደግሞ ቀጣይ ወደ ሳሪ ፖይንት አለኝ ያለች ከጎን ምንም እንደዚህ አልፈልኩም። በጣም የሚገርመኝ ምስል ያለ ዛሬ ሁሉም ሰው ፖይንት አለው። so the whole idea of systems that normally on Toastmasters መጀመሪያ ላይ አሁን በፊት ብትጠየቅ እንደዚህ ስኪል ለማዳበር ኦር ምናምን ነው የመጣሁት ብዬ ነው የማስበው። ወር ሰዎቹ እንደዛ ነው የሚመጡት ብዬ አስብ ነበረ። ግን በዛ ፕሮፖዝ የተደረገው ቫልዩ ስር ተያይዘው ያሉ በጣም ብዙ ነገሮች አሉ እኛ ባክግራውንድ እና ኖርማሊ መጀመሪያ ኖቲስ የምታደርጋቸው ነገሮች አይደሉ። ግን በሆነ አጋጣሚ ያ ነገር ቢቀር ልክ አሁን ለምሳሌ ከኖርማል ፕላትፎርም በኮሮና ምክንያት ኦንላይን ሲሆን ይሄ ነገር ለካ በጣም አስፈላጊ ነበር። ልክ ሰዎች ከአንድ ቦታ ተነስቼ ፖዲየሙ ጋር ሲሄድ ሲያጨበጭቡ ያለው ፓርት
well this is important ስለዚህ በዙም ሲሆን it does not make as much sense ሚለው እዛሽ ፖይንት ላይ ነው አንደርስታንድ የምታረገው በሆነ አጋጣሚ እነዛ ነገሮች ሲወጡ ይሄ ነገር ነው ማለት ነው እስከዛሬ ያለኝ ብለህ የምታያቸው ነገሮች አሉና understanding systems is it's the most brilliant thing እና so ሙሉ ሴሽኑ ስለዛ ስለነበረ በጣም ደስ ብሎኛል እና ብዙ ኢንሳይት አይቻለሁ ኢንፋክት ያልጠበቅኩት እኔንም ሮትራክትና versus ቶፕ ማስተርስ የነበረውን ዲስከሽን ለራሴ በደንብ ያልመለስኳቸው ጥያቄዎች በደንብ እንድመልስ ተገድቻለሁ anyway thank you ግን በጣም ኢንትረስቲንግ ነበር በጣም አሪፍ ፖይንት ነው ከሳሪ ሰማነው በመጨረሻም ኪዩቤል ምን ነው ረሳኝ እያለ ነው ኪራስ ቪዲዮን አብራ እናገባለን ምንድነው ያለው ፖይንት እሺ አመሰግናለሁ ይሰማል ዳግ ይሰማል እሺ ጥሩ ነበር ከሁሉም በላይ መጨረሻ ላይ የነበረው ዳግ ማጠቃላይ የሰራው ነገር ተመችቶኛል በደንብ ሁሉ ነገር ቡርቀቅ ብሎ እንድናየው አድርጓል ብዬ አስባለሁና ለማብዛት ካሰብ ነው ማለት ቀደም ለተጠየቀው ጥያቄ አስብ ከነበረው መንገድ በተለየ ማየት ያለብኝ ዋናው አንኳር የሚባሉ ሐሳቦችን እንዳይ ከማየትም ውጪ እነሱ የትኞቹ እንደሆኑ ለመለየት እንድችል አድርጎኛል ለማጠቃለል ያህል አሪፍ ነበር ጥሩ ነገር ታግኝቼበታለሁ ከማግኘቱም ውጪ ለመጠቀም ተዘጋጅቼበታለሁና በቅርቡ ደግሞ ውጤቱን እና ይመስለኛል ብዬ ተስፋ አደርጋለሁ ሁላችንም የሁሉንም ማለት ነው አመሰግናለሁ በጣም አሪፍ እንግዲህ ፕሮግራማችን ይሄን ይመስል ነበረ እሺ ይሄን እያለን በመጨረሻ ማንሳት ያለብን አንድ ፖይንት ይኖራል ሳናነሳ ማለት የለብንም ብዬ ማስበው አንድ ፖይንት አለ መቶ ሻማን ወይ ደግሞ ጨዋታ አዋቂ ግሩፕን ሚሊዮን ሜምበሮች እንዲኖሩት ማድረግ እንችላለን እስካሁን ያወራነው ነገር አይተን ምን ሐሳብ አላችሁ ዛሬ ዙሩን እንደገና እንገመው ወይስ እንገልብጠውና ስኪራ ምን ይመስላል ምን ሐሳብ አለ እዚህ ላይ መቶ ሻማን ወይ ጨዋታ አዋቂ የመቶ ሚሊዮን ወይ ደግሞ ከሚሊዮን በላይ ሜምበሮች እንዲኖሩት ማድረግ ይቻላል አው ይቻላል ብዬ አስባለሁ ሌላው ያረጋውን እኛ ያቅተናል ብዬ አይጋፋል በተሻለ መንገድ እንደምናረጋለን ብዬ አስባለሁ ከልምድም ከብዙ ነገር አንፃርና የማይሆንበት ምንም ምክንያት አይታየኝም ለዛም ነው በቅሩ እናያለን የሁሉንም ያልኩት መቶ ሻማን ChewataWay የግላችን ይሆኑም ሊኖሩን ይችላሉ እነዛን ሁሉ ማድረግ እንችላለን ብዬ ስላመንኩ ነው አሁን ካየናቸው መንገዶች ካየናቸው ልምዶች ካሉ ዕውቀቶችና አካሄዶች አንፃር እስካሁን ተሳስተን ሊሆን ይችላል የሄድንባቸው መንገዶች ያንን ካስተካከልን በተሻለ ካልተሳሳትኩ አብዛኞቹ እርግጠኛ አይደለም ዳግላስ ታክሪን ይችላል ከጊዜ ወደ ጊዜ እየመጡ ያሉት ከበፊት ከነበሩት በተሻለ ፍጥነት እያደጉ ነው የመጡትና እኛም ከሌሎቹ በኋላ እንደመምጣታችን ከነሱ ቀድመንና ፈጥረን መሄድ እንችላለን ብዬ አስባለሁ በጣም አሪፍ እሺ ኦኬ መቅዲ አሳባለኝ ያለች ነው እርግጠኛ ነኝ ማድረግ ይችላል ይመስላል ያጃወጣጣው እስቲ መቅዲ ምንድነው ሐሳብሽ ንገሪኝ እስቲ ፖስት በዚህ አጋጣሚ በጣም የወደድኩት አቀባበል
10 years 20 years ነው የፈጀባቸው እያለን ነበር አይደል ፌስቡክ ምናምን ማለት በጣም ብዙ አመት ነው የፈጀባቸው ሮተሪ ቶስማስተር ደግሞ በጣም ብዙ አመት ካሰባችሁት 100 ሻማ አሁን እስከ 10 ምናምን ሜምበር እንሄዳለን 10 ሜምበር እንሄዳለንና just been a year በአንድ አመት ውስጥ ያው like 10 ሰው ማለት በአንድ አመት I feel like it's we're on a good track we can do more ግን የዛሬ 10 አመት የዛሬ 20 አመት ሚሳካ ይመስለኛል እንዲሁ የሆነ ኦሬዲ ዛት ሲስተም ውስጥ እየገባን ነው እኛም ሳይታወቀንና በጣም ኦፕቲሚስቲክ ነኝ እኛ አሁን እንደዚህ እንላለን እንጂ ኦሬዲ የዛሬ 10 20 አመት 100,000 or 1 ሚሊዮን ይኖሩናል ሜምበሮች ቢያስባለሁ ያለው አሁን ባለን ስታቲስቲክስ መሰረት ይቅርታ ጥያቄ አለ ሆስ ነው ጨራሽ ወይ አዎ ስለዚህ ያው ፋይናል ሪማርክስ እሱ ነው እሺ በጣም እናመሰግናለን ይሳካል ሁለት ድምጽ አግኝተናል ይሳካል የሚለው ረዳው አሁን ጁማኑ ወጅን ያውጣው እንግዲህ ረዳው ፖይንት ነው ሰማለ ፍሬ የነገር አይሰከም ብዬ ባስብ የሁሉ ባላወራው ነበር ግን ስለጠየቀኝ ለመመለስ እገደዳለሁ እና አዎ ምንድነው አሁንም ፎከስ አድርገን like አላማችንን ምናምን ስቲል እንደነበረ ከሆነ ወይ ደግሞ ያለማ ይሄን ነገር ተሳክቶ የማየት ፍላጎቱ እንዳለ ከሆነና በዛ አካሄድ ቢቀጥል ከሆነ I think የተለየ ነገር ቢሆን አይኖርም የሚፈጠር ነገር አይደለም still it's like persist እስካደረግን ድረስ በዚሁ ቀጥለን I think እናገኝ ይመስለኛል አርሻል እርግጠኛ ነበርኩ እንደዚህ አይነት ታሪክ ሆነ አስተያየት እንደምትሰጥ ያ በጣም እናመሰግናለን ፍሬ ሳሪ በመጨረሻ ሁለት ነገር አያይዘሽ ተክሲናል በመጀመሪያ ያ መተሻማኑ ጨዋታ አዋቂ ሚሊየን ሜምበር ማለት ይቻላል ወይ አንድ ጥያቄ ከዛ በኋላ ከታዳሚያችን ሜንቶስ የተነሳ ጥያቄ አለ ቶስ ማስተርን ባጭሩ አብራሩልን ይላል እሱንም አንድ ላይ መጨረሻ ላይ ያዘሽ ፍትክሽ እሺ ሀብን ማድረግ ይችላል ወይ በደንብ ይችላል ግን on if you're going for በረጅም ጊዜ ውስጥ like በ50 ምናምን አመታት ከሆነ መሆን እኛ እንደዚህ እንዳለን ራሱ መንቀጥል እዛ ይደርሳል the numbers will go on definitely ግን ባሰብነው ባጭር ጊዜ የዚህ ግሮዝ ሃኪንግ actually ፖይንት ተጠቅመን ባሰብነው ጊዜ ባጭር ጊዜ ይሄ ነገር እንዲሆን actively መስራት አለብን ብዬ አስባለሁ to get one the message across every system እና እዛው የሚገባውን ሲስተም ደግሞ ልክ እንደ ቅድም ዳጊ ሲል እንደነበር ያነሳቸውን ፖይንቶች especially ከሰው የሚመጣው ፊድባክ በዛ መሰረት ከስተማይዝ ያደረግን it's a continuous process I think now we would have to do that ግን definitely happen ማድረግ ይችላል እኔ I truly believe እነዚህ አጠቃላይ ያለንባቸው ሴሽኖች ስፔሻሊ ደግሞ በተለይ 100 ሻማ ለኔ I think it's a gold mine በተለይ ደግሞ ሶሳይቲ ውስጥ መግባት ቢችል ደግሞ በጣም የብዙ ሰዎች አስተሳሰብ በደንብ ራሳቸውን መረዳት እንዲችሉ ያሉበት እኔ በራሴ ያገኘሁት አካባቢያቸውን መረዳት ከሰዎች ጋር ቤተር ኮሚኒኬት ማድረግ እንዲችሉ በስራቸው ላይ በጣም የተሻለ አውትፑት ማውጣት እንዲችሉ ይረዳቸዋል ብዬ አስባለሁ so even as a society በጣም beneficial የሆነ ፕላትፎርም ክሬት ያደረግነው ስለዚህ I think ያንን ሼር ማድረግ would be something even it's a responsibility then so that's one ሁለተኛው ደግሞ ቶስማስተርስ ምንድነው የሚለው ቶስማስተርስ is public speaking and leadership platform እዚህ በእንግሊዘኛ ነው ኮንዳክት የሚደረገው
አዲስ አበባ ውስጥ 8 ክለቦች አሉ በየ15 ቀኑ አንዴ እያንዳንዱ ክለብ በየ15 ቀኑ አንዴ ነው ሴሽኖችን ሆልድ የሚያደርገው you can be a guest for free at any Toastmaster session የኛው ለምሳሌ አሁን ሰኞ አለ golden tulip you can come እና efficiently coherently eloquently የሚያስበው አንድ ሰው ሐሳቡን coherently ማስረዳት እንዲችል መግለጽ እንዲችል on any presentation በምንም አይነት ሁኔታ ውስጥ ጥሩ የሆነ ፐብሊክ ስፒከር መሆን እንዲችል ነው ሜጀር ሐሳቡ ከዛ ጋር ተያይዞ ግን የሚፈጠረው ኮሚኒቲ በጣም ቫይስ አይነት ፕሮፌሽን ያላቸው ሰዎች አሉ እዛ ውስጥ ከዛ ደግሞ through prepared speech ነው the whole process that goes on to actively engage እያደረግሽ ነው you'll be mentored throughout like or when you're sorry you'll be mentored throughout ስለዚህ ሙሉ ሰዓት ያንዳንዱ ስቴፕ እንዴት መሄድ እንደምትችል ጋይድ የሚያደርጉ ሜንቶሮች ይኖራሉ ስለዚህ በቀላሉ ሰው ፊት መናገር የብዙ ሰዎች ትልቁ ፍርሃት ነው ያንን ስቴፕ ባይ ስቴፕ እየቀረፈ አንድ ፖይንት ላይ ማድረስ ነው it's also very much fun እና በጣም engaging ነው ስለዚህ you are very much welcome please join us on Monday thank you በጣም እናመሰግናለን ጠለቅ ያለ ማስተር ማብራሪያ ደርሰናል እኛም አሁን ነው የተረዳሁት ማስተር ፕሮግራም ራሱ ምን እንደሆነ ብሎሽ ተማረግ ባይቻልም እሺ ኦኬ ስለዚህ ፕሮግራማችን ኦኬ የጥያቄ ለካኔ ራሴ መመለስ አለብኝ ራሴን ደጋግሜ እየረሳሁት ነው ማስተካከል አለብኝ እሺ በትክክል በተሻማና ጨዋታ አቂንም ማለት ሚሊየን ቁጥሮችን ትተን በጣም ብዙ ሜምበሮች ያሉት ፕላትፎርም ማድረግ ይቻላል ግን እንዴት እሱን ካሰብነው ከኮሚኒቲ በላይ ማድረግ አለበት ስለ ኮሚኒቲ አይደለም ማሰብ ያለበት ምክንያቱም ኮሚኒቲን ካሰብነው አይ ቲንክ ምን ላይ እንደነበርኩት አላውቅም ግን አንድ ኮሚኒቲ ምን ያህል ሜምበሮች ኖሮት አንድ ላይ መቆየት ይችላል የሚለው በቁጥር ደረጃ ተቀምጧል አይ ቲንክ የማቴማቲካል ካልኩሌሽን ራሱ አለ እሱን ማረጋገጥ የሚችል ቁጥሩን እርግጠኛ ኮንከር 120 104 120 ቁጥሩ ግን 100 ምናምን አካባቢ ነው አንድ ኮሚኒቲ ማድረግ የሚችለው ስለዚህ ከዛ በላይ መከፋፈል ይጀምራል ምክንያቱም በጣም ዳይቨርሲፋይድ ነው የሚሆነው እና ያ 120 በጣም ዳይቨርሲፋይድ ነው የሚሆነው እና ሰዎችን ኢንተረስት ነገር ሁሉንም አያይዞ ማስቀጠል እጅግ አንከበር ሲሆን በእንትንም ራሱ በኢንተረስት ደረጃ መከፋፈል የሚፈጠረው አይቀርም እና በምንድን ነው ማድረግ ያለበት ለምሳሌ 100 ሻማ ካየ ነው ቅድም እንዳልነው ነው ይሄኛ አሁን ካለው ሰርክል አልፎ መጣት አለበት ፍሌክሲቢሊቲ ደረጃ ለምሳሌ በዲጂታል ረን የሚያደርግ ራሱን ችሎ የሚቆም የሆነ 100 ሻማ አንድ ፕላትፎርም ያስፈልጋል ቨርቹዋል ረን ማለት ፊዚካሊ ረን የሚያደርግ አንድ ራሱን ችሎ የሚቆም የሆነ ኮሚኒቲ ያስፈልጋል እና ሁለቱም ኮሚኒቲ ሼር የሚያደርግ አንድ ኮሎኒ ያስፈልጋል ከዛም ውጪ የምናስበው ሌላ አይነት ክሮስ ፕላትፎርም የሆነ ኢንቫይሮንመንቶችን ክሬት አድርጎ በየቦታው መኖር መቻል አለበት እና ያ ነው አክሰሲቢሊቲውን መጨመርና ፖርታቢሊቲ በየትኛውም መንገድ ሁለት ለምሳሌ ቅድም ተጠቅሷቸው ዲጂታሊ ወይ ደግሞ ፊዚካሊ አክሰስ እንዲደረጉ ማድረግ አንደኛው ዲጂታል ፕሬዘንስ ማግኘቱ እና እዛ ላይ ፉል አክሰስ እንትን ፉል ፈንክሽናል መሆኑ ሰዎች ባሉበት ቦታ ሆነው ተሰብስበው ያንን ነገር ማካሄድ እንዲችሉ ያደርጋቸዋል ፕላስ የፊዚካል ፕሮግራሞቹም እንደዛው ፊዚካሊ ሆኖ ያ ፕሮግራሞቹም እነሱም ሰዎች ባሉበት ቦታ ሆነው ማካሄድ የሚችሉት መሆን አለበት ከዛ ሰፍቶ ያ ነገር ከኮሚኒቲ አልፎ ኮሎኒ አልፎ ወደ ሲስተም ተቀይሮ የማህበረሰቡ ሰብ ካልቸር ሆኖ ራሱን ችሎ ኤግዚስት ማድረግ መቻል አለበት እዛ ውስጥ በሲስተም ደረጃ እንደዛ ማስቀመጥ ይቻላል ያምናል ግን ለምሳሌ ጨዋታዋቂን ስፔሲፊካሊ እያነሳ ነው ከሆነ ጨዋታዋቂ የቆመበት የራሱ ፐርፐዝ አለው ያንን ነገር ለማሳካት ከፈለገ አሁን ባልኩት ስትራክቸር ይቀጥልና ማለት የተለያዩ ኮሚኒቲዎች አሉ ኮሚኒቲዎቹ የራሳቸውን ወይ ሰርቪስ ወይ ፕሮዳክት ማቅረብ መቻል አለባቸው እና ራሳቸውን ሰርቪስ አድርገው መቆም መቻል አለባቸው ስለዚህ ያ ጨዋታዋቂ የሚለው የሆነ ክፍት ፕላትፎርም ይሆንና
ከውስጡ በጣም ብዙ ኮሚኒቲዎች ይኖራሉ ግን ለአንድ ዓላማ የቆሙ ነው የሚሆኑት ማለት ነው በአንድ ዓላማ ስር ሆነው ግን ቅድም እስካሁን እየጠቀስናቸው ስለ አውቶኖሚ ማስተሪ እና ፐርፐዝ ብለን የጠቀስናቸውን ነገሮች አሟልተው ራሳቸውን ችለው የሚቆሙ ግን በኮሚኒቲ የተከፋፈሉ አንድ ትልቅ ኮሚኒቲ ወይም ትልቅ ኮሎኒ መሆን ይችላሉ ያምናል እንደ ኤግዛምፕል ማጥቀስ ከቻለን ለምሳሌ ጃን ኢቨንት አለ አሁን ከኛ ጋር አብረን እየሰራ ጃን ኢቨንት የኢቨንት ፕላትፎርም አት ኢቨንት የሚያዘጋጅ አንድ ካምፓኒ ሊሆን ይችላል እና ወደፊት ያ ኢቨንት ኦርጋናይዚንግ ካምፓኒ በጨዋታ አዋቂ ስር ሆኖ ያንን ከላይ የተቀመጠውን ፐርፐዝ ለማሳካት አንድ ላይ መስራት የሚችል ራሱን የቻለ የኢቨንት ኦርጋናይዚንግ ኮሚኒቲ ሊሆን ይችላል ከዛ በኋላ በፕሮዳክሽን ለምሳሌ አድዋ ቴክኖሎጂስ አለ እነሱ ደግሞ ዲቨሎፕመንት ኮሚኒቲ ሊሆን ይችላል ፕላስ እንደነሱ የመሳሰሉ ደግሞ የተለያዩ ዲቨሎፕመንት ላይ መስራት የሚችሉ እና እነዚህ ኔትወርኮች ሊንክ ተደርጎ እያንዳንዳቸው አንድ ፐርፐዝ ኖሯቸው የሆነ ቼን ኦፍ ኮማንድ ግን የሆነ የሚያልፍበት ማለት እያንዳንዱ ኮሚኒኬሽን የሚያልፍበት ቅደም ሪፐር ሲለው ነበረ ኦርጋናይዝድ የሆነ ኔትወርክ እና ኮሚኒኬሽን ነው ግልጽ የሆነ ኮሚኒኬሽን ተቀምጦ ግልጽ የሆነ ኔትወርክ ተቀምጦ እያንዳንዱ የሚሰራው ነገር ኖሮት እና ደግሞ በዛ ስር ማለፍ የሚችል ነገር ከሆነ በጣም ፕሮዳክቲቭ የሆነ ኤፊሽንት የሆነ ትልቅ ኔትወርክ መፍጠር ይችላል ትልቅ ፕላትፎርም መፍጠር ይችላል ጨዋታ አዋቂ የሚባለው ፕላትፎርም ማለት ነው የስ በኔ በኩል ያለው ሀሳብ ነበር ወደ ራስ መልሳለው ፕሮግራሙን እናመሰግናለን ያሬ ስለ ፖይንቱ እሺ ዳግማዊ ወጥተሽ ሰለ መጥቀስ የምትፈልገው ነገር ካለ አንተ ጥቀስና ፕሮግራሙን እንዘጋዋለን በዚህ ማለት ነው ኦኬ አይ ብዙም አልፈጅም ግን የሆነ ለምን there is አለ like material growth is linear but human growth is exponential ባለና አሁን ስለ ፒራሚድ ስኪም ስናወራ ስለ ኔትወርክ ማርኬቲንግ ስናወራ like using like a human power is like an exponential potential ያለው ነውና I want to take you back for 4 years ባለፈው ፕሮሚስ አድርጌ ነበር ይሄንና I want to show you how we came to this point and how it was not a linear growth how it was an exponential growth so would you be interested by that yes so I'm sharing my screen do you see this How Doug? What do you see? መሬት ላይ የተገለበጠ ምን ይመስላል? ፖይንት ተቀምጦ ትራክ ለማለት ቦታ ለመምረጥ መሰለኝ። Any other guesses? እኔ like those games አይነን ጨርሰን የምትጫወቱበት እንደዛ ነው መሰለኝ። That would be perfect. በባዶ ግን ትራፕ ነው የሚመስለው ግን ትራፕ የሆነ ትራፕ ሰው ሲገባ Any other suggestion? ትራፕ አይሰማም? ይሰማል trap game so unfortunately like what you're seeing this is the first game we've ever made so this was the first workshop የዛሬ 4 ዓመት በፊት እና this was the Okay, so this was actually the first workshop. Okay,
and this is Makdi, this is Naho. This is Mame, this is Yanati Guadanya. Yonimbal, Betin already taquatarlachu. This is Brooke, our visual graphics. እቺ ቤት This is Betin. Okay. And yeah, Christopher ታቁታላችሁ እሰማለሁ እሰማለሁ ዳጊ ብዙ ነገር አይ በቃ ልጁን ለማዚህ ጋር የሚታየው ልጅ this is the first showcase ያደረግነው ፕሮዳክት ነው ይሄኛው ላይክ መጀመሪያ የሰራ ነው ላይክ battle of times የሚባለው ጌም ነው this እዚህ ጋር የሚታያችሁ እዚህ ጋር እሺ በቃ ዙም አላደርገው እዚህ ጋር የምታያችሁ የመጀመሪያውን ጌም እንትኑ ሳውንድ ትራኩን የሰራችሁ ቤቲጂ ናት የሰራችው so that's ቤቲጂ being ያኔ እሷም ያን ያህል ፌመስ አልነበረችም ምናምን ይሄኛው ያን የመጀመሪያው ናቲ ነው ኪራ so this is our first interview radio ላይ and this is the final day for the first game ስንጨርስ launch ለማድረግ you know this guy right like so this is BTG so this is the first game we've made አቆታላችሁ ብዬ አስባለሁ the battle of the times የሚባለው game ስናወራ በዝና የምታውቁት ከሆነ this is the game in a way that's what like so it has three great yeah so this is the game so እንደምታዩት this is lady present this is a mighty past it's a location based game ነው so በስልካችሁ የምትጫወቱት ከተማ እየዞራችሁ የምትጫወቱና yeah so this is the first team this is BTG already ብያለሁ so this is celebration with the family ከዛ አለፍ ልበልና ደግሞ let me show you another this is the first logo that was made by Nati የጨዋታ አዋቂ እዚህ ጋር ነው ማሳየት ፈልገው እዚህ ጋር ነገር ላሳያችሁ ማይኮን ኦኬ so እዚህ ጋር ይሄን ነው ማሳየት የፈለኩት actually እዚህ ጋር like this was our plan የዛሬ 4 አመት በፊት and actually this was the point I wanted to make human growth is exponential like material growth is linear ያልኳችሁ ማለት ነው እና ልክ battle of the times የሰራን ጊዜ you can this is the plan we had for 10 years and it's really funny so if you kind of zoom in and like you can actually check it was more about creating more games like what game dev like more making a comic book መስራት ከቨሬጃችንን ማስፋት like ብዙ ሰው እንዲያቀን ማድረግ ቱሪዝም ኮሚሽን ሄዶ የሆነ ጌም መስራት የሆነ ጋቦታ ሄዶ የሆነ ጌም መስራት ነው ነበርና we didn't see the system ቀደም ሳሪ ስትለው ነበር like we were actually like we only saw ይሆናል 10 game we didn't see like a game making machine like or like we didn't see the essence of the game or like what game is we just saw ያ የነበረንን ማብዛት ነበር so linear growth ያልነው ያንን ነው even like የከፋፈልነው እዚህ ጋር like coverage support people ከዛ people ብለን ምንድነው like more or less game developers ነው ያስፈልጉናል ከዛ ከብዙ ሴክተር መሰብሰብ አለብን ፕላትፎርምስ ብለን በቃ በኢንተርኔት ዌብሳይት መፍጠር ምናምን like የሆነ ሚዲያን ማርኬቲንግ ዩቲዩብ ቻናል ምናምን የሆነ ፌስቡክ ፔጅ መክፈት ኒው ክሊፕስ መስራት ምናምን ነገር ነው ያለውና it was purely this was a 10 years plan imagine and it was purely we did it like in 6 months ነገር like it was not even 6 months it take ከዛ በኋላ when we were doing this we didn't think of Inter Africa would exist we didn't think of like Fujigala would exist we didn't think of all the projects we have now like would exist so that shows how much like exponentially potentials grow ማለት ነው and now this is really one thing I wanted to show you and this was actually the names we had
to create ጨዋታ አዋቂን ከማምጣታችን በፊት የነበሩን ጌም እንትሮች ናቸው so we had game guards የሚባል የጨዋታ ጣዖቶች እና የጨዋታ አማልክት የሚል ስም ነበረ game angels of games የሚል ነበር ሊቀ ጨዋታ ነበር ጨዋታ አዋቂ ጨዋታን አዋቂ የሚል ነበር ሁለቱ ተመረጡና የትኛው ይሻላል ብለን ያ አረንጓዴ ፖስተር አለ እሱን መሐመድ ነበር የሰራው this was like a half a day session ማለት ነው so I think this was it ሌላ this was our another interview our FM ላይ this is መሐመድ ያልኳችሁ አታውቁ መሐመድን ታውቁት ይሆናል this is an architect አሁን ቱርክ ነው ያለው so this is now ይሄ ሰው ወዝ ሳይኖረው ምናምን ገና እንደተመረቀ this was the first poster እንዳልኳችሁ ናቲ የሰራው የቤቲጂ ኮንሰርት ጌሚፋይ ተደረገው የመጀመሪያው ቤቲጂ ኮንሰርት ላይ ጌሚፋይ ያደረግነው ነው እዚህ ጋር ይታያል እዚህ ጀማው ይታያቸዋል like ጥግረረ ብለው ምናምን this is the first more or less እንትን ሚኒ እንትን ዊራን ማለት ነው ከዛ I wanted to show you something this was the first መንገድ ለሰው ታሳውስታላችሁ that was our first street festival this was the first ሱቅ ምንድነው የነበረ it was a box literally a box ማን ነበር አርኪቴክቱ ፋሲል ነው መሰለኝ ከፍሰት ፋሲል designed it architect ፋሲል designed it and this was our first street event and I want to show you something that started here and you love it you would really love it and you can use it against the person that you're going to see he was one lonely villager zoom actually this was and you remember like this was the first time we used the street checkers and we had like a small days booth ነበረ and it was the free hug was a common thing and it was really popular I don't know why we stopped it but yeah it was one of the most popular things we had I think this ይሄን ያህል ካሳየኋችሁ ይበቃል this is መስቀል አደባባይ and this is our first paid workshop 7000 ብር ነበር የከፈሉን it was easy የተደረገ workshop this is በጣም ወደው ፒክቸር ነው so ይሄን ይመስላል አሁን ጨርሻለሁ ሞር ማየት እንፈልጋለን ይሄንን እንዳውኑ ፈጠን ዳጊ እናገኛ እሺ የሚገርም ምሽት የሚገርም ጊዜ በጣም ፕሮዳክቲቭ የሆነ ምሽት ነበር በጣም እናመሰግናለን ዳግማዊ ይሄን ሀሳብ ስላመጣልን ብሪፍሊ ስላበራልን በድጋሚ ምስጋና በዛ እንዳትልኝ ግን ያው ምን ማድረግ አልችልም ፕሮቶኮል እሺ እንግዲህ ዛሬ ፕሮግራማችን ይሄን ይመስል ነበር ከመዝጋታችን በፊት የተለመደችዋን ጨዋታ ወይ ሳውንድ ትራካችንን ዲጃችን ላይ ጨዋታዋል ዳግማዊ አንዴ እስቲ ሂድት It's game now, baby. Left work early, it's Thursday.
been waiting this since Monday. Gotta make sure we don't get killed. I'm the werewolf, I'm so thrilled. I could go, you look scared. One wrong move, you know it. The fight is real, there's no mercy. The game is hard, the game is messy. And y'all be saying, don't let me die, I'm useful. I'm the real shit, Ryan the fool. I can tell you school, I can tell you school. She's the arsonist with the think you feel is the werewolf. I just watch them drool. Woohoo! አላ እንግዲህ የዘወትር ሐሙስ ከሰኩል ጀምሮ እስከ የነበረው ፕሮግራማችን ይሄን ይመስል ነበር። እናመሰግናለን። ከሳምንት ሰው ይበለን። መልካም ሳምንት።